እግዚአብሔር ሰላምና ፍቅር ከሁላችን ጋር ይሁን ተመልካቾቻችን እንደምሰነበታችሁ የምትከታተሉት ማህበረ ቅዱሳን ቴሌቪዥን ያብርሃም እንግዳ ፕሮግራማችን ነው ሳምንት በዚህ ሰዓት አንድ እንግዳ ወደ እናንተ አቅርበን ነበር በክፍል 2 እግዚአብሔር ቢፈቅድልን እንገናኛለን ብለን ነበር እግዚአብሔር ፈቃድ ሆኖ ተመልሰን ተገናኝተናል በዛሬው ክፍል እንግዲህ የሳምንቱ እንግዳችን የነበሩት መላከ ሰላም ቀሲስ ያሬድ ክብረመድን የኦሃዮና አካባቢው ሀገረ ስብከት የስብከተ ወንጌል ሐላፊ እንዲሁም ደግሞ በኦሃዮ ኮሎምበስ የደብረ ሰላም ቅዱስ ገብርኤል ቤተክርስቲያን መስራችና አስተዳዳሪ ናቸው። መንፈሳዊ መዝሙራት ግጥም ደርሰዋል። በተለይም ደግሞ የነቀሲስ ምንዳይ ብርሃኑ የነዘማሪት ፋንቱ ወልዴ ሌሎችንም የመዝሙራት ላይ ተሳትፈዋል። በመጽሐፍትም እናቃቸዋለን። በመንፈሳዊ በማህበራዊ ጉዳዮች ላይም እያማከሩ ይገኛሉ። ሌሎች ጉዳዮችንም እናነሳለን። በተለይ ደግሞ በአሜሪካና አካባቢው ከሚታወቁበት አገልግሎት አንዱ ቤት ያሬድ የስልጠና ማዕከል ነው። ወጣቶች ወይም ማንኛውም ምእመን ባለበት ቦታ ሆኖ እግዚአብሔርን ቃል እንዲማር ቴክኖሎጂን ተጠቅመው እየሰሩ ይገኛሉ። በክፍል 2 በዛሬው ፕሮግራማችን ከሳምንት የቀሩ ተለያዩ ጉዳዮችን የምናነሳ ይሆናል። አብራችሁን ስላላችሁ እናመሰግናለን። መላከ ሰላም አሁን ደግሞ ወደ ውጭ ጉዞ እንምጣ እስኪ ያን ብናነሳው አያልቅም ብዬ ነውና ወደ ውጭ ጉዞ እንምጣና ውጭ እንግዲህ ሰው በተለያየ መንገድ ስለሚመጣ ለምን መጣችሁ ሚል ጥያቄ ማንሳት አልፈልግም። ትናንትናም ሊቀ መዘምራን ይልማ ኃይሉን ቃለም ጠይቄ ያደረኩ ነበርና ለምንድን ነው የመጣው እንዴት ነው የመጣው አለልም ይያልኩ ነበር። በተለያየ መንገድ ሊመጣ ይችላል። ግን ከእንደዚህ አይነት አገልግሎት ወጣችሁ ወደ ሰፊው ደግሞ ሲገባ ያም ደግሞ አዲስ ባህል አዲስ ቋንቋ አዲስ ሰው ሊሆን ይችላል እንዴ ያነስ ሲገኝ አልከበደም ወይ ውሳኔው ሳይከብድም ወይ ይያልኩ ነበርና ለርሶም ልድገመው ይሄን ጥያቄ። ያው ከባድ ነው። ያው የግድ ሲሆን አማራይ ሲጠፋ ወደዚህ ሀገር ተመጫለሽ እስክትመጪ ድረስ የተወሰነ መረጃ ነው የሚኖርሽ ሙሉን ሐሳብ አይኖርሽ ማጣቂውም እና ከመጣሽ በኋላ ግን ስታዩ በጣም ከባድ ነው። ያው ብዙ ነገር ተሽ እንደበጣሽ ከመጣሽ በኋላ ትረጃዋለሽ። እና እኔ ሁልጊዜ መጽናናበት የእግዚአብሔር በጎ ፈቃድ ሆኖ ነው ወደዚህ የመጣሁት። ፈቃድ ሆኖ ይሄን አገልግሎት አምጥቶ ሰጥቶኛል። ስለዚህ እሱ አሰማርቶኝ ነው በቃ እንደ ፈቃዱ ኖራለሁ በሚል በዛ ነው መጽናናው። ሁልጊዜ ከመጣው በኋላ ባለው አገልግሎት ውስጥ ሁሉ የሚያጸናኝ እሱ ነው። በተረፈ ግን የውጭ ሀገር አገልግሎት ለራስሽም እንኳን ለመቆም በጣም ከባድ ነው። እንኳን ሌላ ሰው ተጨማሪ ሰው ለማዳን አብረሽ እየጣርሽበት ቀርቶ ከባድ ነው። እስኪ እንግዲህ ገብተናል እንቀጥል በዛው። እዛ ሆኖ ኢትዮጵያ ውስጥ ነው ስብከተ ወንጌል አሉ የሚዲያ አገልግሎት አለ። እንደው ማማከር ጸጋቸው ነው እንደው የሚተጠቀሙትም ያዩትም ሲሉ የነበረው እነዛ ነገሮች እዚህ ምን ያህል ቀጠሉ? እንግዲህ ወደዚህ ሀገር ከመጣው በኋላ ያው በክህነትም አገልግሎት ስለሆነ ወደዚህ የመጣሁት እሱ ያው የተለመደ የሚቀጥል ነገር ነው። ምክንያቱም ሰው በጣም የተጨነቀበት ሁኔታ ስላለ ንስሐ ይገባል፣ ምክር ይጠይቃል። እዛ ገና በድቆና ያያለው በማውርሳን ያው ምክር የሚፈልጉ ሰዎች ሲመጡ ማማከሩ ላይ እንቀጥል ነበር። እዚህ ግን እንደ ንስሐ አባትም በተለያየ ጉዳይም መመኑ በየቤቱ ያሉበትን ችግሮች በተመለከተ ያማክርሻልና እዚህ በሰፊው ነው እንደውም እሱ በጣም ሰፍቶ ወደዚህ አገልግሎት የገባውበት ነው። እንግዲህ እንደመጣ ኮሎምበስ ኦሃዮ ነው የሄድኩት። እዛ እንደሄድኩኝ መመናን ተሰብስበው ኢትዮጵያ የሚያቆኝ ስብከተ ወንጌሉ ላይ በጣም መሰራት ይገባዋል አስተምረን አሉ። እኔ እንኳን ሌሎች ከተሞች ለመሄድ እየተነጋገርኩ ነበር በየቦታው፣ እዚህ ቦታ ላይ ግን መሆን አለበት በሚል ከነሱ ጋር ስብከት ቤት ውስጥ ጀመርኩኝ አገልግሎት። ከዛ በኋላ አዳራሽ ተከራየን፣ ሰፊ አገልግሎት እየሆነ መጣ። በወቅቱ እንግዲህ የኢትዮጵያ ቤተክርስቲያን ይባል የነበረ ቤተክርስቲያን ነበር እና እዛ ስንሄድ ከማህበረ ቅዱሳን ጋር ግንኙነት አለው እና እንደዚህ በሚል እነሱ የተሳሳተ ግንዛቤ ስለነበራቸው አይገባም አብሮን አያገለግልም የሚል አቋም ወሰዱ ማለት ነው። የወቅቱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም አይ ይሄ ነገር ልክ አይደለም፣ ተዉ፣ ሌላ ቦታ ከመሄድ ህዝቡን ያገልግል አሉ። እምቢ አይቻልም አሉ በወቅቱ። ስለዚህ ህዝቡ ደግሞ አገልግለን በቃ እንፈልጋለን ጥለህን አትሂድ አለ። ስለዚህ ቤት ውስጥ ተጀመረ፣ አዳራሽ ተከራየን። ከዛ መጥተው ብፁዕ አቡነ አብርሃም ባርከውት የቅዱስ ገብርኤል ቤተክርስቲያን መጀመሪያ ጠይቀዋቸዋል በፍጹም ስላሉ የቅዱስ ገብርኤል ቤተክርስቲያን ተመስርቶ አገልግሎቱ እንዲቀጥል ሆነ ማለት ነው። የዛሬ 16 ዓመት በዚህ መልኩ ነው ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን የተመሰረተው አገልግሎቱ የጀመረው። ከዛ በኋላ እንግዲህ ወደ ራስዎ ቤተሰብ እንመጣለን። በእርግጥ ግን የእርስዎ ቤተሰብ
ወይም ዚሁ እናንሳው መሰለኝ አብሮ እንደሄድ ባለቤቶት ልጆት ዲያቆን ቄርሎስ ስንት ልጅ ነው ያለው ቀሲስ አንድ ልጅ ነው ያለው እሺ እንግዲህ ሱራሱ ብዙ ሆኖ ወደ አገልግሎቱ ገብቷልና ባለቤቶት በሰመት ትምህርት ቤት ዲያቆን ቄርሎስ ደግሞ እንደገና ታዳጊዎች ላይ ያው ሰመት ትምህርት ቤት ላይ በማገልገል በአንድ አጥቢያን ብቻ ሳትወሰኑ ብዙ አገልግሎት እየሰጣችሁ ነው ያለውና እንደው የርሶ ብቻም ሳይሆን እንደ ቤተሰብ ዛካባቢ እየሰጣችሁ ያለ አገልግሎት እንደ ሰፋ አድርገን እንየው። አዎ እንግዲህ እዚህ ሀገር አሁን ኢትዮጵያ አዲስ አበባ ከተማ ውስጥ አንድ ሰባኪ የሚኖረው መገናኛ ሊሆን ይችላል የሚሰብክ የተለያየ ቦታ ነው ባለበት አጥቢያ አንዳንድ ጊዜ ያስቀድሳል አንዳንድ ጊዜ ላያስቀድስ ይችላል ወይ ሌላ ቦታ ይሄዳል እንደዚህ እዚህ ሀገር ግን ያለሽበት አጥቢያ ማለት እዛው ከተማ ውስጥ ነሽ ተባብ ከተማ ነው ሁል ጊዜ በሰንበት ቀን በሌሊት ተነስተሽ ማገልገል አለብሽ ስለዚህ ባለቤቴ እዛው ከተጀመረ ጊዜ ጀምሮ በመዝሙር ክፍል ታገለግላለች ድምጻዊ ናት ጥሩ ድምጽ አላት የተሰጠዋላት ጸጋዋላት እንደውም ካሴት እንድታወጣ በመዝሙሩ እንድትከፋ ብዙ ጊዜ ምመናን ይገፋታልና እርሶ ግጥም እየሰጡ ለምን አትዘምርም ይላሉ አንድ ጊዜ ኢትዮጵያ ሄዳ ሞክራ ነበር በጣም በሌሎች ጉዳይ ላይ ጊዜ አጥሯት ነው የተመለሰችው በተረፈ ግን እዚህ ሰንበት ትሬቱ ላይ በጣም ነው የምታገለግለው የድሮ መዝሙሮችን በጣም ታውቃለች ኦርቶዶክሳዊ የሆነ ወላህ ይጠብቆ እንዲጓዙ ከወንድሞች ከቶቿ ጋር እየተማከረች ብዙ ነው የምታገለግለውና በጣም ጥሩ የሆኑ ወጣቶች ሰንበት ተማሪዎች ናቸው ያሉት እንደህት እንደ ወንድም ነው የሚታዩ ሰንበት ትሬቱ በጣም ደስ የሚል ነው እኔ ልጅነቴ ነው የሚያስታውሱኝ ከነሱ ጋር እየተመካከረች ከወንድሞች ከቶቿ ጋር አብራ ታገለግላለች በሰንበት ትሬት እንግዲህ ቄርሎስ ከተወለደ ጊዜ ጀምሮ ከአራስ ሆኖ ጀምሮ ቤተክርስቲያን በሰንበት ቀን ቤተክርስቲያን ነው አይኑን ገልጦ ማለት ሲጀምር ጀምሮ እዛው እያየ ነው የኔን አገልግሎት የሷን ዝማሬ እያየ ነው ያደገው ስለዚህ ሌላ ምኞት የለውም እሱ እንደዛው ማገልገል ወደ ክህነቱ መምጣት ነበር የሚፈልገው እና ልጅ ሆኖ ገና 6 አመት ልጅ ሆኖ ነው ኢትዮጵያ ይዛው ሄዳ ደብረ ሊባኖስ ብፁዕ አቡነ ቀውስቶስ የድቁና ማረግ የሰጡት ከዛ ግን ወዲያው አልገባም እየተማረ ቆይቶ ከፍ ሲል አስገባ ነው አገልግሎት ጀመረ ያው በድቁናም ያገለግላል በእንግሊዘኛ ደግሞ ለዚህ ያገል ልጆች አሁን ስብከት በመስበክ ያገለግላል እሷ በመዝሙር ታገለግላለች እሁድ ቀን ሁላችንም ገብተን በየፊናው ተሰማርቶ ማገልገል ነው ከሬዳል እሷ መዝሙር ታገለግላለች እኔ ቤተ መቅደስ ውስጥ ያለውን አገልግሎት ፈጽማለሁ ሁላችንም ከህዝቡ ጋር ለህዝቡ ማገልገል ስላለብን እንዲህ ያገለግልን ያለ ነው ያው እንግዲህ ተመልካቾቻችን ዲያቆን ቄርሎስ ይሄን ቃለ መጠይቅ ቁጭ ብሎ እየተከታተለ ነው ያለው ጎበዝ አማርኛም ሰሚና ተናጋሪ ነው ምናልባት ብዙ ሰዓት ከርሶ ጋር ማሳለፍ ስለፈለኩ ነው ግን የሚያገለግላችሁን አገልግሎቶች በቪዲዮ እናሳያለን በየማሉ እናሳያለን ቅድም ስናይ ነበር ታዳጊዎች ጋር እንዴት አድርገው እንደሚከታተሉት እንዳሉት በራሳቸው ቋንቋ በራሳቸው እድሜ ላይ ያለም ስለሆነ ራሳቸውን እያዩ ነው የሚሰሙት የሚከታተሉት እና ይሄ ራሱ ከርሶ ባለፈ ቤተሰብ ላይ የሰሩትን ስራ ማንሳት ስለፈለኩ ነው አሲስ እንግዲህ እኛን ደግሞ ውይይት እንስከታ እናድርግና ዲያቆን ቄርሎስን ጋብዣለሁ ማለት ነው ተመልካቾቻችን እንግዲህ ይሄን ሁሉ ቃለ መጠይቃችን እየተከታተለ ነበር ብያለሁና እንደው ትንሽ ነገር ሳይናገር እንዳይሄድ እሱ ደግሞ በራሱ የሚያስተምረው ነገር አለ ከማለት ነው ዲያቆን ቄርሎስ ያሬድ እንኳን ደህና መጣ እንኳን ደህና ቆየን ስንት አመት ነው አሁን? አሁን ደሞ እኔ 15 አመቴ ነው። 15 አመት ነው። ስንተኛ ክፍል? የ10ኛ ክፍል። 10ኛ ክፍል። ዲያቆን ቀጣይ ደሞ ወደ ቅስናው ትሄዳለህ? አዎ እሺ። እስኪ እንደው በመጀመሪያ ወደ ቃለ መጠይቁ ከመሄዳችን በፊት እዚህ ለመድረስ በዚህ እድሜ ዲያቆን ጎበዝ ተማሪ ነህ ብዙ ነገር ስላንተ ሰምቻለሁ። ህፃናትን ታስተምራለህ፣ ባንተ እድሜ ያሉ አዳጊዎችን ታስተምራለህ። የሃይማኖት ትምህርት አይደለ? እንደዚህ ለማድረግ የምታመሰግናቸው ቤተሰቦች፣ ጓደኞች ካለ እስኪ መጀመሪያ ከምስጋናን ጀምር። እሺ። አሁን ደሞ ዋናው ምስጋናዬ ለእግዚአብሔር ነው። ለእግዚአብሔር ለዚህ ላደረሰኝ እሱ አመሰግነዋለሁ። እና ለመቤታችን ለቅድስት ድንግል ማርያም እሷ ለዚህ ላደረሰችኝ እሱ አመሰግናታለሁ። እና ለአሁን ለአባቴ አመሰግነዋለሁ ምክንያቱም እሱን በጣም አስተምሮኛል ለስብከት ለ መጽሐፍ ቅዱስ ለቅዳሴ ሁሉም እሱ አስተምሮኛል ስለዚህ አባቴ በጣም አመሰግነዋለሁ እና ለእናቴ እሷ በጣም ታስተምረኛለች ለአማርኛ ለመጽሐፍ ለማንበብ ለማውራት እሱም ታስተምረኛለች መዝሙር ታስተምረኛለች ስለዚህ እሷ አመሰግናታለሁ
أنت اللي جوتشون أرجو تشارو متاستمراتشو أنت هذا لا من دونه متاستمراتشو أنت أون دموني من دونه متاستمراتشو يا بايبل تاري كوتش عندنا جزين إن نمارلن متأفك دوس تاري كوتش نمارلن ليلاهم دمو أون دمو يمن مارو يا كريستانوتش إنديت نو أكتم يا ركود إنديت نو من دونه كريستانوتش إنديت نو منور على باتشوا إنديت نو منور على باتشوا سلزي أون دمو السن باربار نمارلن ولا رجوجار أنت عندك هني استمارو كسيسيا ناتشو ملاك السلام كسيسيا ريناتشو أنت نستمارو ما أعرفنو. داو هين بمدرج من يسمها لانت كذا جاي يزرق مو نجع بيت كريستيانن. عندك ما قل قل متفلق أنت. أون دمو إني وناي ما قل قل فل من فلقو إني سبكات نو مفلقو سبكات إني سباكي مهون فلق على لون أباتي مكناتهم. باباتي بتأمل ملك تولو بلجنتي جمرو أيوة علو بس بكتو بما كده كله هولنم أيوة علو سلزي عند سومهن فلق علو إن سبكته وانجيل سباكي مهون فلق علو عند سوم. غير زابير أسكال زابير أكبر لني أصدق كتير مو بيتكريستيان متركة ويارك في ينقدر إنه تعلق هتنوني من مني له مسألة عصرني أكفلني بلهين قال أو ذكر قبضنا ذكر أي تمارينا أو إني بتأم أجيك إني بتأم ماس تمرت بتأم أنت أتنا له مالت بتأم أتنا له بكناتهم لا لمي قتلو لناجا ترو انين هون فلقات حلو سلازي لتمرت بتعمل مرحلو بتمرت بتعم انت اطنالو نا تكرت ستاله اه بتعم من مو انه متفلقو نغندو تمريس جرس اهون دياقون هادلا ባለማዊ ትምርት በዘመናዊ ትምርት ደግሞ ዘመናዊ እንዲያኛው አብነት ትምርት ነው የነበረው ይሄኛው ደግሞ ባለማዊ ትምርት ላይ ተምሬ ሲጨርስ ይሄን ምን ፈልጋለሁ ምትለው ግብ ምንድነው አው እኔ መሆን ምፈልገው ሜዲካል ዶክተር ነው መሆን ምፈልገው በሜዲካል ፊልድ ማለት እሱ መሆን ምፈልጋለሁ ስለዚህ አጠናለሁ አው ስለዚህ በጣም አጠናለሁ you know medical school መገባለውና سن جرشي ميديكال دكتور مهون فلقالو دكتور نال اغزابير ردا اني بانت ادمي يالو حصانات يالو اداجيوچ يالو اندغنا دمو ايهن بروجرام بيتسب يكتاتالال امريكا وست يالو متلاي يالمات كايتوبيا وچ يالو بيتسب يكتاتالالنا اندو مندنو متمكراچو ليجوچن انديت نو ماسادج يالوباچو ليجوچ ودا بيت كريستيان ممطات يالوباچو انديت نو ماشي انغدي ليجوچ ل ለለጆች በጣም ቤተክርስቲያን መሄድ ያስፈልጋሉ። ራቱም ቤተክርስቲያን ካልሄዱ በቤተክርስቲያን አያድጉም ማለት ቤተክርስቲያን አያውቁም አይማሩም አያድጉም ስለዚህ ቤተክርስቲያን መሄድ አለባቸው ቁርባን መውሰድ መጸለይ ይሄ ሁሉንም ያስፈልጋቸዋል። እሺ በጣም አመሰግናለሁ ደስ በሚል አማርኛ በጣፈጣ እንደበት ነው መልእክቱን ያስተላልፈልን ዲያቆን ቄርሎስ ያሬድ እንግዲህ ደጋግመን መላከ ሰላም ቀሲስ ጋር ስናነሳ እንደነበረው በእንግሊዝኛ ቋንቋ ዚያ አካባቢ ያሉ ህፃናትን አዳጊዎችን ሰብስቦ ስብከት እንግዲህ እየሰበከ እየስተማረ እንደነገረን የመጽሐፍ ቅዱስ ታሪኮችን እየነገረ አንድ ክርስቲያን እንዴት ነው መኖር ያለበት ህይወቱ ምን መምሰል አለበት የሚለውን በዚህ እድሜው እንግዲህ አውደ ምረት ላይ ቆሞ እየስተማረ በክፍል እየሰበሰበ እየስተማረ ነው የሚገኘው እንግዲህ የርሶ ምትክ ያድርግልን ቀሲስ እንግዲህ በጣም አመሰግናለሁ እግዚአብሔር ያክብርልኝ አሜን ቀሲስ ደለኛ ነዎት በጣም ፍጻሜውን ያሳምርልን በጣም አመሰግናለሁ አሜን This were Ananias and Azariah and Misael and Judah. They would be willing to serve King Nebuchadnezzar as their earthly king, but when it came to who they were going to worship, it was the Lord, and the Lord only. And so because of their loyalty and faithfulness to the Lord, Ananias, Azariah, and Misael refused to bow. If we show generosity to others, we are showing generosity to the Lord because we are obeying his commandments. We are showing generosity and kindness and compassion to his creation, right? To fellow human beings, to fellow images of God. So we show generosity to Christ by showing generosity to others. By showing generosity to others, by showing compassion to others, by showing care to others, we show care and compassion and generosity to the Lord.
So what Christ means by did you show generosity? Did you feed me? Did you clothe me? Right? Did you give me shelter? Right? So now we're going to talk about the benefits of wisdom. So I'm going to ask one person for one benefit of wisdom. I'm going to call in one person for one benefit, right? Okay, so what's one benefit? See, you have your... Good judgment. Very good. Good job. Good job. ተመልካቾቻችን እየተከታተላችሁ የምትገኙት የአብርሃም እንግዳን ነው። መላከ ሰላም ቀሲስ ያሪ ገብረ መድን ከኛ ጋር ቆይታ ያደረጉ ነው የሚገኙት በኦሃዮ ኮሎምበስ የደብረ ሰላም ቅዱስ ገብርኤል ቤተክርስቲያን መስራችና አስተዳዳሪ ናቸው። በበርካታ የመዝሙራት ግጥምና ዜማ ለነ ቀሲስ ምንዳይ ብርሃኑ ሊቀ መዘምራን ዮሴፍ ለሌሎችም ብዙ ሰጥተዋል። ከዛም ባለፈ እንግዲህ ቤተ ያሪድ የሚል ደግሞ የስልጣና የትምህርት ማዕከል ከፍተው ደግሞ ብዙዎቹን በስብከተ ወንጌል ያስመረቁ እግዚአብሔርን ቃል ያስተማሩ ይገኛሉ። የማህበራዊ መንፈሳዊ ጉዳዮች ማማካሪ ናቸው። መጽሐፍትም ጽፈዋል። ብዙ ጉዳዮችን እናነሳለን። አብራችሁን ስላላችሁ አሁንም እናመሰግናለን። እዚህ አንድ ፈታኝ የሚሆኑ ብዙ የተጨነቀ ብዙ ስደት በራሱ ተመችቶት ቢኖርም ባይኖርም ከቤተሰብ መለየት አለ። ባህሉ፣ ቋንቋው፣ ታሪኩን ትቶ ነው የሚመጣውና ሙሉ በሙሉ ደስተኛ ናቸው እርግጠኛ አይደለሁም። እና ያ ነገር ጫና አይፈጥርም? እንደው ኢትዮጵያ እንደነበረው አይነት አገልግሎት ማድረግ ይቻል ይሆን እዚህ? አዎ፣ እንግዲህ እንደተባለው በጣም ከባድ ነው። ሩጫ ይበዛዋል። ሰውም በጣም ያሳዝናል። ማለት ከሀገሩ ወጥቶ ተሰዶ በብዙ መከራ ውስጥ እየሰራ ደምቆ አምሮ ሲታይ ምንም ችግር የሌለበት ይመስላል እንጂ በራሱ በጣም ብዙ ችግሮችና ፈተናዎች አሉበት። እንግዲህ እኛ እንደመጣናካይ ደግሞ አንዱ የነበረው ፈተና ማረፊያ የሆነች ቤተክርስቲያን ናት። እሷ ራሱ በስርዓቱ ልጆች ተቀርጾባት ሰው እየቆረበ ንሳ እየገባ እየተማረ እንዳይወጣባት እንደው ግለሰቦች ባለመረዳት ምክንያት ተነስተው አንዳንድ ጊዜ በራሳቸው ቁጥጥር ስር ለማድረግ በቦርድ ለማስተዳደርና ካህናቱን ከአገልግሎቱ ገለልተኛ አድርገው ቀድሰው ብቻ እንዲወጡ ለማድረግ የሚዘረጉት መዋቅር ነበር እና እሱን ራሱ በሰበካ ጉባኤ ለማስገባት ለማስተካከል ብዙ ትግል ይጠይቅ ነበረ። ከዛ በተረፈ ግን እሱ እየተስተካከለ ሲመጣ የህዝቡ አገልግሎት በጣም ሰፊ ነው። እንደው እሁድ ቀን ቀድሶ አስተምሮ መውጣት ይባላል እንጂ ከሰኞ እስከ ዓርብ በተለያዩ ጉዳዮች ላይ ከህዝቡ ጋር መገናኘት አለ። ሲጨንቀው ሲቸግረው ሮጦ የሚመጣው ቤተክርስቲያን ነው። የሚያለቅሰው ቤተክርስቲያን ላይ ይታመማል። ሰው እዚህ ሀገር ያልታሰቡ ህመሞች ድንገት ይገጥሙታል። በካንሰር ምክንያት ተስፋ ቆርጦ የሚመጡ ሰዎች አሉ። የተለያዩ በጣም ከባባድ በሽታዎች ተነግሯቸው ደግሞ አሜሪካ ውስጥ ፍለፊት ነው የሚነግሩት። ሁሉንም በቃ ተስፋ ቆርጦ የሚመጡ መናን አሉ። እነሱም ማጽናናት፣ በጸሎት መርዳት፣ ቤተ መቅደስ አብሮ ተደፍቶ ጸልዮ እግዚአብሔር ይርዳቸው ማለት አንዱ ነው። ከዛ በተረፈ ደግሞ በተዳራቸው የሚፈተኑ ሰዎች ሊኖሩ ይችላሉ። እንዲረጋጉ የተደማመጡ እንዲጓዙ ማድረግ ሌላው ነው። በራሳቸው ደግሞ ከሱስ ከተለያየ ጉዳይ ለመውጣት ጥረት እያደረጉ ያሚያቅታቸዋሉ። እነሱም ማማከር አንዱ ነው። እንግዲህ ይሄ የማማከር አገልግሎቱ ህዝቡን መርዳቱ በጣም ሰፊ ጊዜ የሚወስድና ብዙ ትኩረት የሚሻ አገልግሎት ነው። ይሄ ማማከር አገልግሎት ኢትዮጵያም ይያሉ ሰፊ ሰጡ ነበር። እዚህም ቀጥሏል። እንደውም ያን የምንለው ለነገሩ አሁን ደግሞ በትምርት እያስደገፉት በዚህ በኩል ዓለማዊ ትምርት እያደገ በዚህ በኩል ደግሞ የመንፈሳዊው ማለ ቤት ያሬድን እናነሳለን አብረንና ይሄ ነገር ላይ እንዴ ተገደው ይለም አንዳንድ ፍላጎት ሲመጣ እየጨመረ ሲመጣ ተገደን መንገባበት አለ። አይ አንድ ደግሞ ፕሮግራም ወይ አላማ አድርገን ደግሞ ምንንቀሳቀሰው ነገር አለና የርሶ በዚህ ደረጃ ቁርጠኛ ሆኖ ከኢትዮጵያ እስከ አሜሪካ ድረስ የቀጠለ የማማከር የማዳመጥ ሰዎችን የማገዝ የመርዳት ነገር መነሻው ምንድነው? እንግዲህ ያው እግዚአብሔር በራሱ ፍላጎትን ያሳድራል እንዴ ያለ ነገር ላይና ፍቼም ከሆነን ጀምሮ እንደዚህ መመናንን ወጣቶችን እንዲመለሱ በየቤታቸው እየሄዱ እየጠሩ ማምጣት እና ደግሞ ችግር ላይ ያሉትን ማዳመጥ በጣም ከልጅነቴም በጣም ወደው አገልግሎት ነው። አዲስ አበባም ከገባው በኋላ እንደዚሁ ወደ ማህበሩ የሚመጡ ነበሩ። የፓይለቶች ወስተሶች ጉባኤ እዛ ኢትዮጵያ ሆኜ የጀመርኩት ነበረ። እዛም ላይ የሚመጡ ወንድሞች ጋር እየተመካከር ብዙዎቹ በቁርባን በኋላ በተክሊል ያገቡ አሉ እና እንደዚህ ማድመጡ ምክንያቱም አንድን ሰው ካላዳመጥሽ በስተቀር አታገኘውም። አሁን ዝም ብሎ በመድረክ ላይ ብቻ በሚሰጠው ስብከት ልታገኘዋችም ስታደምጩ ነው፣ እንዲተነፍስ ስታረጊው ነው ውስጡ ያለውን መልካሙንም ክፉንም መስማት መረዳት የምችው። እና ብዙ ጊዜ አሁን በዚህ ዘመን ያለው ትልቁ ችግር ሰዎች አድማጭ የላቸው የሚያደምጣቸው የለም እና ብቻቸውን ያወራሉ፣ ከራሳቸው ጋር ይጣላሉ፣ ይጨነቃሉ። አድማጭ ማጣታቸው በራሱ ሌላ ዓለም ውስጥ እንዲገቡ ያደርጋቸዋል። እና ሰውን ለመርዳት
ከምንም በፊት ማደመጥ ትልቁ ነገር ነው። ካደመጥ ነው ይርዳታው 50% ይደዋል። በቃ የሆነ ኔጌቲቭ ኢነርጂ ውስጥ ያለውን በሙሉ አውጥቶ ይጣላል። ለካ እንደሚሰማኝም ሰው አለ፣ የሚቀበለኝ ሰው አለ ይላልና ማደመጥ በጣም ወሳኝ ነው። በፊት በፍላጎት በማገለግለው አገልግሎት ነው። አሁን ግን ከትምርት ጋርም ተደግፎ ደሞ ሳየው አሁን ካውንስሊንግ ነው ማሮ ክርስቲያን ካውንስሊንግ ሳየው በቃ ሰውን ለመርዳት የመጀመሪያው ነገር ማድመጥ ነው። ማድመጥ ነውና እሱን ያደረኩኝ ሰዎችን በተቻለ መጠን እዚህ ሀገር ከመጣው ለመርዳት ሞክራለሁ። አሁን ቅዳሴ ካበቃ ትምርት ካበቃ በኋላ እዚህ ሀገር 11 ሰዓት 11 ተኩል ያበቃል እና ይሄ ማለት በኢትዮጵያ 5 ሰዓት 5 ተኩል ሁሉ ማገልግሎት ያበቃል። ከዛ ስብሰባ ይኖራል። ከዛ በኋላ ሰዎች ተሰልፈው ቢሮ ይጠብቃሉ። እስከ 3 ሰዓት 3 ፒኤም በዚያ ሀገር እስከ 9 ሰዓት እና 10 ሰዓት በሰንበት ቀን እዛው ቢሮ ውስጥ ልቆ ይችላል። አንዳንዴ ከሌላ ምስቴት መጥተው እዚህም ያሉ መናን በሰልፍ ንሳም ይገቡ እየገቡ ምክር የሚፈልጉ እየገቡ ከነሱ ጋር እስከ 9 ሰዓት 10 ሰዓት ለሊት ይወጣን ማለት ነው። ለሊት 10 ሰዓት ይወጣን ቀን 10 ሰዓት ከቤተክርስቲያን ልንወጣ እንችላለንና በዚህ ሁሉ ውስጥ በጣም ደስ የሚለው ምንድነው ሰዎችን ለመርዳት ይሄ በጣም ወሳኝ ነገር መሆኑን ድሮም ተረዳሁት ስለሆነ ዛሬም ደስ ብሎኝ ነው ማገለግለው። እሱ አገልግሎት እንደው አንድ ዘመን የሚባል ትናንትና ስናነሳ ልቀም ዘምራን ግማ ኃይሉ ጋር የስዕል ስራቸውን ያነሳንና እንደው የሆነ ዘመናት አሉና የኛ ዘመን እንዲባል መፈልገው ነገር አለ ይያሉ ነበርና ይሄንም ወደዚህ ያመጣውት ለምንድን ነው የማህበረ ቅዱሳን የሆነ ዘመን ላይ ወይም የሆነ ወቅት ላይ የነበራችሁ አገልግሎቶች በተለያየ ቦታ ከሀገር ስትወጡ በተለያየ ምክንያት ስትወጡ በየራሳችሁ በጣም ርካታ ስራዎችን እየሰራችሁ ነው ያላችሁትና እንደዚህ ያለም ባለም የተጨው እንደጨው እንደሚያጣፍጥ በተለይ በስደት ጊዜ ላይ ቀደም ሲያነሷቸው ነበር እነ ቀሲስ ደጀኔ ሽፈራው እነ መላከ ራይማ አበበ ብርሃኑ ጎበና እነ መላከ ጽዮን በላቸው እንደዚህ ብቻ ሌሎችም ቀሲስ ናቸው አሁን ህብረት የሽጥላ እናንተ እዛው ነን ማየት መስማት ትምህርታችሁ መከታተል መፈለግ አባቶች በሆነ ወቅት ላይ ነው ወጣችሁትና ከወጣችሁ በኋላ ደግሞ አብያተ ክርስቲያናትን በመመስረት ብቻም ሳይሆን በስብከት ወንጌል እንዲህ ደግሞ እንደርሶ በማማከር በመስማት ጊዜ በመስጠት እንዲህ አይነት ጉዳዮችን ነው ተገናኛላችሁ ህብረት አላችሁ ያን የነበረው የማህበር አገልግሎት አሁን በማህበር ስር ብትሆኑም ማህበሩ አገልግሎቱን ቀጥሏል። እናንተ ደግሞ በየራሳችሁ መንገድ ደግሞ ብዙ ነገሮችን እየሰራችሁ ነው ያላችሁትና እንደው መናበቡ መገናኘቱ አለ። አዎ እንግዲህ ኢትዮጵያ በአካል አብረን ነበር ምን ነው ስማዘር ጋዜጣ ህምር መጽሐፍ ስናዘጋጅ ቴዎሎጂም ሆነን አብረን ሻይ እንጠጣለን ደስ ይላል። ከደቀ መዛሙርቱ ጋር የነበረው ጊዜ ማህበረ ቅዱሳንም ሆነን ምሳ አብረን እንበላለን። ያን ጊዜ የነበሩ ወንድሞች በሙሉ ተሰባስበን በጣም ደስ የሚል ጊዜ ነው ያሳለፍነው። ወርቃማ ጊዜ ነው። አሁን እዚህ ከመጣን በኋላ እንደ ጨው ተበትነን ነው የምናገለግለው። ግን ደግነቱ ስልክ እንደ ልብ ስላለ መገናኛ ብዙ መንገዶች ስላሉ በማንኛውም ጉዳይ እንዴት አደርክ እንዴት ዋልክ ዛሬ አገልግሎት እንዴት ነበረ ምን ገጠመ ፈተና ካለ እንዴት ነው የምታልፈው በሚል ከወንድሞች ጋር በጣም ነው የምንመካከረው። ምክንያቱም ምእመናን ያው ከኛ ብዙ ነገር ነው የሚጠብቁት። ከነሱ ጋር አስተዳደራዊውን ነገር በተመለከተ ካልሆነ በሌላው ጉዳይ ላይ ብዙ መነጋገር አይቻልም። እነሱም ያንን ለመርዳት አቅምም ስለሌላቸው ስለዚህ ይሄንን መንፈሳዊውን ነገር በተመለከተ ወንድሞች በቃ እዚህ ሀገር ወንድሞች ባይኖሩ በየስቴቱ እንዴት ነው የምንባባለው? ወንድሞች ባይኖሩ ብቻችንን መተንወድቀን ቢሆን ኖሮ በጣም ይከብድ ነበር። አሁንም ራሱ ከባድ ነው። ግን መኖራቸው በጣም ትልቅ ጥቅም አለው። እንደዋወላለን፣ እንነጋገራለን፣ በማንኛውም ጉዳይ ላይ እንወያያለን እና እሱ በጣም እየረዳን ያለው እሱ ነው። እሺ ወደ ቤተ ያሬድ እንሂድ። ጋሲስ ቤተ ያሬድ እንግዲህ ፕሮግራሙ ሳስተዋውቅ መጀመሪያ ላይ ገልጸዋለሁ። በተለይ በስደት ውስጥ ሆነው በማይመች ሁኔታ ውስጥ ነው እግዚአብሔርን ቃል መማር እየፈለጉ ላልቻሉ ዘመኑን ዋጅቶ በቴክኖሎጂ ነው እያስተማሩ እንግዲህ አምስተኛ ዙር ሰልጣኞችን አስመርቀዋል። እንግዲህ ድለኛ ሆኜ ተገኝቼ ነበር እዛ ላይም። ሀሳቡ እንዴት መጣ? ቤተ ያሬድ እንዴት ተጀመረ? እንግዲህ ያለውበት ስቴት ላይ ያለው አገልግሎት ከባድ ነው። የቤተክርስቲያን አገልግሎት አለ፣ ማማከሩ አለ፣ ልጆች ማስተማሩ አለ። በጣም ሰፊ አገልግሎት ነው ያለው እና በዚህ ውስጥ ሆኜ ዓለም አቀፉ አገልግሎት በየቦታው እየዞርኩ ባለመገልገሌ እንደምፈልገው ባለመሆኜ የሚሰማኝ ነገር አለ። ብዙ ጊዜ ምናምን ስንገናኝ እንደው አሜሪካ ከገባችሁ ጠፋችሁ፣ ተሰወራችሁ፣ የት ነው ያላችሁት የሚል ሀሳብ ያቀርባሉ እና ሶሻል ሚዲያም ላይ አሁን ለመላከ ሰላም ከስተጀኔሽ ፈራው በፌስቡክ በጣም ብዙ ይሰራሉ። እዛም ላይ ብዙም አይደለሁም እና በዚህ የተነሳ
በቃ የሆነ ነገር ማረጋ አለብኝ ማገልገል አለብኝ ከዚህ አልፎ ካጥቢው አልፎ አለም አቀፍ የሆነ ስራ ውስጥ መግባት አለብኝ የሚል ሐሳብ ነበረኝ እና በዚህ ሐሳብ ውስጥ እንዳለው ልጆች ይጠይቁ ነበር እንዳስተምራቸው ከተለያየ ስቴት የሚጠይቁ ልጆች ነበሩ በተለይ አንድ ማስተዋወሰው ወንድማችን ዲያቆን አቤል ይባላል እዚህ ናሽቪል ቴኒሲ ነው ያለው የማህበሩም አባል ነው እና አንድ ወቅት በዛ በኩል ወደ አትላንታ ሳልፍ ቀሽ ዶክተር መስፍን ጋር ነው ያደርኩት መላከ ሰላም ነገር ግን እሱ ጋር አመሸውኝ እሱ አንድ ቦታ ስለነበር ስኪመጣ ዲያቆን አቤል ቤት ነው ያመሸውትና ማታ እስኪ አስተምሩን ተከታታይ ነገር እንነጋገር ብሎ ቁጭ ብሎ ተነጋገር በአንድ ቅዱስ ጳውሎስ መልእክት ላይ ተነስተን እየተነጋገርን አመሸን እና አይቶ በቃ አንለቆትም ሊያስተምሩን ይቀበል አለ እየደወለ ይጀገጭቀኝ ጀመርና ከዛ ባለቤቴን አንየም ራሴ ይፈልጋሉ አለች አንዲት ሳይካትሪስት እና ዩኒቨርሲቲ መምህር በካውንስሊንግ የሆነች እህታችን ዶክተር ዋጋይ ትባላለች በጣም ብዙ በዚህ በትምርቱ ምትረዳኝናት የዩኒቨርሲቲ ዚ ፒትስበርግ ላይ ዩኒቨርሲቲ መምህርናት እሷም መግባት ፈልጋለሁ አለች አንድ አራት ሰው ሆኖ ጀመሩት ከዛ ሳየው ያስተማርኩ ነውና እንደዚህ ከሆነ ላይቀር ለምን ሌሎችንም አልጠራም ብዬ እዛ ኮሎምበስ ከተማ ውስጥ ካሉት ብዙ ጊዜ እየደወሉ መጻፍ ቁሳይ ጠያቂ የሚጠይቁኝን አንዳንድ መናን ጋበስኳቸው መጡ ከተለያየ ቦታና አንድ 40 ሰው ሆነ ማለት ነው እና ጀመርን ለስድስት ወር አስተማርኳቸው ተከታታይ እና ሳየው በጣም ውጤታማ ነው በየሳምንቱ ናፍቀውት ነው የሚመጡት በጣም ወደውታል በዙም ነው ትምርቱ እንደዚህ ይቻላል ማለት ነው አልኩኝ እንደዚህ ከተቻለ በጣም ከባድ ነው በርግ ካሪኩለሙ ማዘጋጀቱ በየሳምንቱ የተዘጋጁ መቅረቡ እና ለነሱ እንደ ኮርስ ሰፊ ሰዓት እየሰጡ ማስቀጠሉ ፈተና እየሰጧቸው እንዳይሰለቹ ሆኖ ደግሞ እንዲማሩ የተለያየ ነገሮች እየተጠቀምኩ ነው ማስተምረው በካርታ ማፑን ያሳየኋቸው ጭምር ነው ማስተምረውና ውጤቱ ግን በጣም ደስ ይላል ስለዚህ 40ውን ካስተማርኩ በኋላ የነገር መቀጠል አለበት በሚል ወደ ሁለተኛ ዙር ሄድኩኝ በሚዲያም እንደውም በሶሻል ሚዲያም አልተዋወቀም ሁለተኛ ዙር ወደ 100 ምናምን ሰው ተመዘገበ አሁንም እነሱን አስተማርኩኝ አሁንም ሲቀጥል ሶስተኛ ዙር መጣ እስከ ሶስተኛ ዙር ማንንም ሰው ብዙ ያቀው ከዛ በኋላ ነው አራተኛ ዙር ላይ ሲደርስና አሁን በጣም እየሰፋ እንግዲህ ሰሞኑን እንዳየሹ አምስተኛ ዙር ተማሪዎች ተመርቀዋል አለም አቀፍ አለ እሱ በርግጥ በጣም ከባድ ነው ለኔ እዚህ ቀል ላይ ነው በእነሱ ምሽቱን አንዳንድ ጊዜ ልጅን ከትምህርት ቤት መታመጭበት አንድ 15 ሰሪበት ሰዓት ነው እና በዛ ሰዓት እነሱ ጋር ለመድረስ ይከብዳል ግን እንደዛም ሆኖ እንግሊዝ ሀገር በጣም ብዙ ወጣቶች ተመርቀዋል ስዊድን የተለያየ ከተማዎች ውስጥ አለም አቀፉም አገልግሎት ብዙ የተጠቀሙ ወንድሞች አሉ ኢትዮጵያም አሉ ተባልኩኝ ኢትዮጵያም አሉ ኢትዮጵያም ብዙ ወንድሞች አሁንም ጠንክረው የሚያገለግሉ ወንድሞች እህቶች አሉ እና አሜሪካና ካናዳ ግን በጣም ትልቁም ቦታ ይወስዳል ትልቁም ቦታ ይወስዳል እንደዚህ የምርቃቱ ላይ ባለፈው አምስተኛ ዙር ላይ ሲያነሱ ነበር እርሶም ሌሎችም አባቶች በተለይ እርሶ አጽንኦት የሰጡት ለተመራቂዎቹ ለቤተ ክርስቲያን ስራ ስሩላት እንጂ ስራ አትኑባት የሚል እንደው በማስተዋሻ ደብተር ያስቀምጣለች ለሁላችንም ናት እቺ መልክቷ ብዬና አሁን ላይ ደግሞ እሱ እየበዛ ነው መሰለኝ ተናጋሪ እንጂ ሰሪ የለም አንድ ታች እንጂ አስተካካይ መፍትሄ አምጪ የለም ወይ የለም ባንል እየቀነሰ እየቀነሰ መጥቷል በተለይ ደግሞ ይሄ ማህበራዊ ሚዲያው እየመጣ ሁሉ ነገር እየተቆጣጠረው ሲሄድና እርሶ ላስተማሯቸው ልጆች ለቤተክርስቲያን ስራ ስሩላት እንጂ ስራ አትኑባት ሲሉ ይሄ እንደው ለሁሉ ሁሉም ቢሰማው ይያልኩ ነበር እንደው ከሰለጠኑ በኋላ ወደ አገልግሎት የሚሰማሩበት ሂደት እንዴት ነው እዛ ላይ አንስተውታል ተመርካቾች እንዲሰሙ ስለፈለኩ ነው አዎ እንግዲህ ስልጣናው በዙር በዙር ነው ይሄ አሁን አንደኛ ዙር ነው ቀዳማዊ እየጨረሱት ካላይ ያለ ሳልሳ ያለ ይከተላል እስከ 4 5 ዙር ድረስ ሄደው ሰርቲፊኬት እንሰጣቸው ያኔ ነው አሁን ዝም ብሎ ለመነሻ ያህል ምርቃት ነው እዚህ ሀገር 12ኛ ክፍል ሲጨርሽ የሃይ ስኩል ግራጁዌሽን ምርቃት አለ ወደ ኮሌጅ እንድትገቢ እንድትበረች እንጂ ጨርሰሽ አይደለም ልክ እንደዛ ነው ነው ማለት ይሄ መነሻችሁ ነው ሙሉን ኮርስ ጨርሱ ነው ዋናው ምርቃት ነው ማለትውና አሁን የመጀመሪያ ዙር እየተማሩ የተመረቁ አሉና ብዙ ጊዜ ምላቸው ልክ ሲጨርሱ አንደኛ የንስሐ ትምህርት ይሰጣቸዋል ለብቻው ተከታታይ ትምህርት ይማሩና ንስሐ እንዲገቡ በአጥቢያቸው ንስሐ አባት እንዲይዙ ይነገራቸዋል ሄደው ንስሐ አባት ይዛሉ ወደ ቁርባን ይቀርቡ ብዙ ወንድሞች እህቶች አሉ ባልና ሚስት ሆነው ይቆርቡ አሉ ከትምህርቱ በኋላ ብዙዎች ወደዛ ይከፋፋሉ ይቀርባሉ ሌላው አጥቢያ ቤተክርስቲያን ላይ ቀርበው ሰንበት ትምህርት ቤት በሰበካ ጉባኤ አመራር አባልነት በሌላም በታዘዙት ሁሉ ዝቅ ብለው እንዲያገለግሉ ይነገራቸዋል እና ስራት ሆኑ ስራ ስሩ ምላቸው ለዚህ ነው ማለት በተለይ በዚህ በውጭ ዓለም ሰዎች ትንሽ ነገር ሲያገኙ የተሻሉ እንደሆነ በማሰብ ቤተክርስቲያን ውስጥ ገብተው ሁከት ነው የሚፈጥሩት ለካህኑ ለአመራር አባሎቹ እንቅፋት ነው የሚሆኑትና እንደዛ እንዳትሆኑ ራሳችሁን ዝቅ አርጋችሁ በታዘዛችሁበት አገልግሉ እንጂ እኔ አውቃለሁ እኔ ትንሽም ኮርስ ወስጃለሁ እንዳትሉ
ይሄ ስልጣና እናንተን የታበያችሁ ወደ ሌላ ፈተና የሚጥላችሁ ሳይሆን ሰው መታተርፉበት መሆን አለበት በሚል በጣም አጥብቄ መነግራቸው በትትና እንዲያገለግሉ ነው። ሁነቱም ብዙዎቹ ገብተው ለካህናት አባቶች ለዋጥቢያ ላይ ያለው አመራር ሳይቆረቁሩ የሚያገለግሉ ነው ይሆን ያሉት። አላማውም ቤት ያሬድ ያስተማረ ወደ ቤተክርስቲያን መልአክ ነው። ቤተክርስቲያን ውስጥ ገብተው ማየት እንፈልጋለን። ወደሚቀጥለው ዙር ሲመጡ አንዱ የሚጠየቁት እሱን ነው። የት ቤተክርስቲያን በመት ያያገለግልክ ነው የሚባሉት። ብዙዎቹ ካገልግሎት ይራቁ ከቤተክርስቲያን ይራቁ የነበሩ ናቸው። መጨረሻ ላይ ግን ቀርበው በደንብ ማገልገል ይጀምራሉ ማለት ነው። እንግዲህ ዛም ላይ እንደገለጹት ቤተ ያሬድ ከማህበረ ቅዱሳንም ካጥቢያዎች ጋር በተለያየ መንገድ ይሰራል ያሉ ነበር። ወደ ሌላ የርሶ የህይወት ወይም ያገልግሎት ገጽ ደግሞ እንሄድ። መጽሐፍትና መዝሙራት አሉ። መዝሙራትን እና ቀደም በተለይ በጣም እንወዳቸው እናከብራቸው መዘምራን አሉ። እንደነ ቀሲስ ምንዳይ ሊቀ መዘምራን ቴዎድሮስ ዮሴፍ አይነት እና ሲስተር ፋሲካ እንደዚህ አይነት ሰጥተዋል። እና ግጥምና ዜማ ላይ እንዴት ነው ማለት እየሰሩ ነው ያገለግሉበት እንደሆነ አቃሎ እየተናገርኩ ነው። ግን ይሄ አይ አለኝ እኮ አቅሙ እንደዚህ ብለው ተከሰተው የሚሰሩት ነገር ነው ለስ ያገኙ የሚሰሩት ያው ሳገኝ ነው የሚሰራው። ብዙ ጊዜ ዲያቆን ምንዳይ ወቅቱ አሁን ቀሲስ ምንዳይ ብራኑ ሁለቱን መዝሙሮቹን ሲሰራ ስምሽን ጠርቼና የያሬዱ ዜማ የሚሉ መዝሙሮቹን ሲሰራ ሁለት መዝሙራት ሌሎች ወንድሞች አምጥተዋል ብሎኝ የተቀላቀሉ አሉ እንጂ ስምሽን ጠርቼም ላይ ያሬዱ ዜማ ላይ በአብዛኛው መዝሙሮቹ ያኔ እኔ የሰራሁለት መዝሙሮች ናቸውና እኔ ጋር እየመጣ ያደረ ቁጭ ብለን ያንዳንዳቸው ነው ስምሽን ጠርቼንም እንደዛው እንሰራ ነበር። በዚህ ዙሪያ ቢሰራ የሚል እሱ ማሳብ ያቀርባል። ከዛ በኋላ ቁጭ ብለን እናነሳውና እናቀርባለን። ያ ዘመን አንዳን የታዲሶ እንቅስቃሴን በጣም ሰፍቶ የነበረበት ሰው ደግሞ ያንን ያልተረዳበት እና አንዳንድ ወንድሞች ውስጡን ህዝቡን ለመበከል የተነሱበት በሚታችን ላይ ዘመቻ የዘመቱበት ከባባድ ዘመን ነበርና ስለዚህ በግልጽ ለሷ ምስክርነት የሰጠንበት ሜታችን ያለንን ፍቅር የገለጠንባቸው መዝሙሮች ናቸው። እነተም በጣም ሰው ወዷቸው በእነሱ መዝሙራት ሲጠቀም አሁንም ያለውኝ። ሌላ እንግዲህ ከዛ በኋላ ከዘማሪ ሲስተሪዎት ጋር እዚህ ከመጣ በኋላ እንደው ባክን ይያለች ያው መልክት በመላክ ቀሲስ ምንዳይ ወሰኑስ የሚልም በኋላ ላይ እዚህ ከመጣው ይላኩለት መዝሙር አለ። ከዛ ግን ዘማሪት ህይወት ፍቼ እኛ ያሳደግናት ልጅ እትገጥምላት ነበር እና በሷ አማካይነት እንደው ለኔም እሱም ከተገናኛችሁ ሊገጥምልኝ ጠይቀው ብላት ተዋወቅን ከዘማሪት ሲስተሪዎት ጋርና ከዛ በኋላ እንግዲህ በጣም ብዙ መዝሙራት ለሷም እየሰራው ልከላታለሁ። ግጥም ነው እንጂ ዜማ ላይ ሰርቼ አላውቅም። ግጥም ግን ዘማሪ ሲስተሪዎት እንደወዳ አንተ ታውቃለህ ከፊት ያለውን አላውቀው ምን የሚሉ አሁን በቅርብ ይወጡ ዩቲዩብ ላይ ያሉ መዝሙራትን ሰርቼላታለሁ። ዘማሪት ፋሲካም እንደዚሁ ከዱባይ ያው እየሰሙ መዘምራሉ ለምን አትቀጥምልንም ሲሉ ገጥምላቸዋለሁ። እንደወዳ አንተ ታውቃለህ ጌታዬ ሆይ ሁሉን ታውቃለህ እኔን አቅም አየሁ ድካሜ ዶሮ ሳይጮ አሞስ ማታም ታዴ የኔን አቅም አየሁ ድካሜ ዶሮ ሳይጮ አሞስ ማታም ታዴ አንተ ታውቃለህ ጌታዬ ሆይ ሁሉን ታውቃለህ እኔን አቅም አየሁ ድካሜ ዶሮ ሳይጮ አሞስ ማታ በፊቴ ያለውን አላውቀውም እኔ በቀንም በሌሊት አትራኪ ከጎኔ በመውጣት መጓት ድንግል አትለይኝ ይህን ክፉ ዘመን በምልጃሽ አሻግሪኝ በፊቴ ያለውን አላውቀውም እኔ በቀንም በሌሊት አትራኪ ከጎኔ በመውጣት መጓት ድንግል አትለይኝ ይህን ክፉ ዘመን
ያሻሻግሪኝ ዘማሪት ፋንቶሊ ከበፊትም ጀምሮ አልፎ አልፎ ግጥሞች እንደዚህ ሲመቼ ገጥምላት ነበር ቀዳሚ ጸጋ ምሳሌ መጥቀስ እንችላለን ዘማሪት ፋንቶሊ ትምክትሽ የታለ ሲሉኝ የሚለው መዝሙር የኔ ጻፍኩላት ነው ሌሎችም መዝሙራት ጽፌ ሰጥቻታለሁ እሷም እንደዚህ አልፎ አልፎ እየመጣች ተወስታለችና ትምክትሽ የታለ ሲሉኝ አማናጀታለ ሲሉኝ ድረሽናቴ እንዳላፍር በመልጃሽ ድኝ ለመስክር ዘማሪት ለምለም እንደዚሁ ብዙ መዝሙራት አዎ ለምለም ከበደ አሁን ያሉት ራሱ መዝሙራት አሉ ለሷ ይጻፍኩላት እንደዚሁ መዝሙራት ተወስተ ነበርና መተው ቀርበው ሲጠይቁኝ ቀዳሜ ጸጋ ወንድማችን ለቀዳቆናት ለሱም ልከለታለሁ ስቀርበው ሲጠይቁ እልክላችኋለሁ እዚህ ሞኛ አሁን ነው በተለይ መሳተፍ የጀመርኩት በመሃል እንደተባለው ቤተክርስቲያኑ አንድ ደረጃ እስኪደርስ በጣም ሩጫ ነበርና ትምርትም ላይ በጣም ነበርኩ አሁን ግን መሳተፍ ጀምሬያለሁ አይከብድም ግን መላከ ሰላም አንድ ቀሲስ አንድ መላከ ሰላም ያልኩ ነው ችግር የለውም ብዬ ነው አይከብድም ማለቴ እንደዚህ አይነት እንግዲህ ጥበብ ስለሆነ ትኩረት የሚፈልግ ይመስለኛል ሐሳብ መሰብሰብ እንደዚህ ሌላ መንፈሳዊ ሲሆን ደግሞ ያቆታል መጠየቀው ነገርና በዚህ ያስተምራሉ ራስዎ ይማራሉ የቤተክርስቲያን በመቅደሱ አገልግሎት አለ እንደዚህና እንዴ ጊዜውት እንዴት እያደረጉ ነው የሚጠቀሙት አይከብድም ይምለው ለዛ ነው መዝሙራት ለኔ ማረፊያ ናቸው አሁን ሌላ ስራ ተሰራ በጣም በሌላ ጉዳይ ላይ ቆጭ ድክም ብሎኝ ራፍት ስፈልግ ቁጭዬ መዝሙር ጽፋለሁ ማለት ነው ለኔ እንደረፍት ነው መቆጥረው መዝሙራቱን መጻፍ ደስ ይለኛል የሆነ ስሜት ውስጤ ያለው ነገር አውጥቼ ምገልጥበት ነው ሌሎችም ግጥሞች አሁን ይግጥም መድበል አለ ምጽፋቸው መዝሙር ብቻ አይደለም ብሎ ሐሳብ ምገልጥባቸው ግጥሞች አሉኝ እየገጠምኩ ዝም ብዬ አስቀምጣለሁ አንዳንድ ያስቀምጭ ሲመጡ ያነሳው ከዛ ላይ ሁሉ መሰጠበት ጊዜ አለና ለኔ ውስጤ ያለው ነገር ማውጥቼ መጽፍበት ማረፊያ የሚሆነኝ ነገር ነው ግጥምና ስነ ጽሁፍ በጣም ነው ደስ የሚለኝ ወደውና እሱ ብዙ ማድካም አይደለም ሌሎች ነገሮች ግን ያው እንዳልሹ የሚያጨናንቁበት ጊዜ አለ ተመልካቾቻችን እየተከታተላችሁ የምትገኙት አብርሃም እንግዳን ነው መላከ ሰላም ቀሲስ ያሪድ ገብረመድን ከኛ ጋር ቆይታ ያደረጉ ነው የሚገኙት በኦሃዮ ኮሎምበስ የደብረ ሰላም ቅዱስ ገብርኤል ቤተክርስቲያን መስራችና አስተዳዳሪ ናቸው በበርካታ የመዝሙራት ግጥምና ዜማ ለነ ቀሲስ ምንዳይ ብርሃኑ ለሌሎችም ብዙ ሰጥተዋል ከዛም ባለፈ እንግዲህ ቤተ ያሪድ የሚል ደግሞ የስልጣና የትምህርት ማዕከል ከፍተው ደግሞ ብዙዎቹን በስብከተ ወንጌል ያስመረቁ እግዚአብሔርን ቃል ያስተማሩ ይገኛሉ የማህበራዊ መንፈሳዊ ጉዳዮች ማማካሪ ናቸው መጽሐፍትን ጽፈዋል ብዙ ጉዳዮችን እናነሳለን አብራችሁን ስላላችሁ አሁንም እናመሰግናለን ከቤተ ያሪድ ጋር አንድ ጥያቄ ዘለልኩ መሰለኝ ኢትዮጵያ የደረሰ ትልቅ ፕሮጀክት ታስቦ እንደነበረ የአምስተኛ ዙር መርሃ ግብር ላይ ምርቃቱ ላይ ዛለ ሰፌሊያ መጽሐፍ ምርቃት ላይ ማብሩ ስለነበር መጽሐፍቱን ብቻቸው እናያቸዋለን ብዬ ነው የዘለልኩት እዛ ላይ ሲያነሱ ነበርና ከዛ ጋር ተያይዞ ከቤተ ያሪድ ጋር ተያይዞ ኢትዮጵያ ውስጥ የታሰበው ፕሮጀክት ምንድነው እንግዲህ እኔ አሁን በተለይ ቤተ ያሪድ ላይ ቀደም አላነሳውልሽ አንድ ነገር ግብጻዊ አሁን እዚህ ግብጻዊ ካህን አለ በጣም ወንድሜ ነው እንቀራረባለን እሱ ቤተክርስቲያን ይዳለው እሱም እኔ ጋር ይመጣል እንገናኛለን ስድስቱ ቤተክርስቲያናት የህንድ ቤተክርስቲያን የግብጽ ቤተክርስቲያን እንደዚህ አንድ ላይ ሁሉ ቅዳሴ በአመት አንዴ እንቀድሳለን እና እነሱ ጋር ያለው ልምድ ሳይ መጽሐፍ ቅዱስናት በጣም የተለመደ ነው ባይብል ስተዲ ብለው ከቅዳሴ ከሁዱ አገልግሎት ውጪ በሳምንት አንድ ቀን መጽሐፍ ቅዱስናት አንድ ቀን ሁለት ቀን አላችሁ ቆሮንቶስ ብለው ጀምሮ ሙሉ አመቱን ያንን ያሉ ሮሜ ብለው ጀምሮ ሙሉ አመቱን ጥርት አድርገው ያሉ እኛ ጋር እሁድ ቀን ቅዳሴ ያለ እንዳለቀ አንድ ያደቃ በችኮላ ሰዓት ድርሷል ብዙ ማብራይ ነገር አለ ተብሎ ትንሽ ስብከት ይሰበካል ይሄዳል ሰው ከሰኞ እሁድ ነው እዛች እሁድ ነው ትንሽ የሚሰማው ከሰኞስ ጋር መጽሐፍ ቅዱስ የሚያነብበት ቃል እግዚአብሔር የሚሰማበት ምንም መንገድ የለም
እና ከሌሎቹ አንጻር ስታዩን ግብጾች በጣም የተደራጁ ናቸው ምእመናኑ ራሳቸው መጻፍስ በጣም ነው የሚያቆት ወደኛ አስተመጪ በልምድ ነው ሰው እየተጓዘ ያለውና እሱ ነገር በጣም ያስቀናኛል መቼ ነው የኛ ምዝብ እንደዚህ የሚሆነው አንድ ጊዜ እንደውም ከወንድማችን ከዲያቆን ያረጋል ጋር በስልክ ተገናኝተን እንነጋገር ነበርና በዚህ ጉዳይ በጣም ያወራን እየተነጋገር ነበር ሰው አሁን ምን ጠቅስለት ነገር ራሱ ይገባዋል ይረዳዋል እንደውም አሁን ከመጽሐፍ ቅዱስን ባሻገር ይልቃውንቱን ነገር እንጠቅስ ዮሐንስ አፈወርቅ እንዲብሏል ቅዱስ ዮሐንስ አፈወርቅ እንላለን ግን ይገባዋል ይረዳዋል ቆሮንቶስ ሲባል ኤፌሶን ሲባል ገላትያ ሲባል ምንድነው ምክንያቱም መሰረቱን አላሳዝ ነው አንድ ሰው አሁን እንኳን ትልቁ መንፈሳዊ ነገር ፍርድ ቤት ሄዶ ጠበቃውና አቃቤ ህጉ ተነስተው እንዲላል ይያሉ ህግ ቢጠቅሱ ምን እንደሚጠቅሱ እዛ ውስጥ ላይረዳ ይችላል ስለዛ ስለሚጠቅሱት ነገር ስለማያውቅ ሐኪሞች ቢነጋገሩ ሄደው ነርሶች ቢነጋገሩ ብዙን ተርም ላያቀው ይችላል የህክምና ስለሆነ ማለት ነው እኛም ጋር አሁን ቤተክርስቲያን ከመሰረቱ ካላወጣናቸው በስተቀር ምን ጠቅሰውን ጥቅስ ራሱ የመረዳት አቅም የሌላቸው መናን አሉ ትንሽ የሰንበት ትሬተር ሾ ያላቸው ሊረዱ ይችላሉ እነሱም አንዳንዶች የዛሬ 20 አመት ኮርስ ወስደው ተታውት ከቀረሙ ብዙ ነገር ይወጣል ከውስጣቸውና ይሄን እንዴት ነው የሚመጣው የሚል ከሌሎቹ አያተ ክርስቲያናት አንጻር ሳይው ቁጭት ውስጥ ያለ አንዳንድ የመተው ራሱ ሲያናግሩ ሻውን የህንድ ቤተክርስቲያን ካህን አለ እሱ በሌለበት ጊዜ ልካቸዋል ልጆቹን ወደኔ ሲያናግሩሽ በቃል እግዚአብሔር የታሸነው ንግግራቸው በሙሉና መጽሐፍ ቅዱስ ግለጥ ውስጥ ያቸው ወዲያውኑ ይገልጡት በደንብ ነው የሚያውቁት ይሄ ብሉይ ላይ ነው የአዲስ ኪዳን ላይ ነው ይሄ ከቆሮንቶስ ከዚህ በፊት ነው ገላትያ መቼ ይመጣ አይሉ ስለዚህ እኛ ጋር መቼ ነው አሁን ወደዚህ ስሜት እናስከባው የሚል ከልምድ ወጥቶ በደንብ መጽሐፍ ቅዱስም ያጠናው የሚል ስሜት ስላለ ነው ቤት ያሬድን የጀመርነው እንግዲህ ይሄ አሁን ውጤታማ የሆነ እዚህ ስናየው ለምንድን ነው ኢትዮጵያ ውስጥስ በዚህ መልኩ አሁን ሰንበት ትሬቶች በጣም ስራ የሚሰሩ እንዳሉ አያለሁኝ ጉፋ ቅዱስ ገብርኤል ቤተክርስቲያን ሰንበት ትሬት ጠንካራ ሰንበት ትሬት ነው በዚህ በኩል ጥሩ ስራ ይሰራል የቅዱስ ጊዮርጊስ አራዳ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትሬት በጣም ጠንካራ ነው በማህበሩ ግቢ ጉባኤያት ውስጥ ስልጣናዎች ይሰጣሉ ግን ደሞ የስልጣን ያልደረሳቸው መናን አሉ አውደ ምረት ላይ ተወሰነች ነገር የሚሰሙ በደም መሰረቱ ያልተተከለባቸው አሉና ለምንድን ነው ማና ሰለጠነው እዚህ ሀገር አቅሙ አለ ገንዘብ ሰብሰብ ባርኩ ኢትዮጵያ ውስጥ ይደረግ ቢባል በጣም ቀላል ነው በሚል ቢያንስ 1000 የሚሆኑ ወጣቶችን ከ7 እስከ 10 ቀን ለሚፈጅ አንድ ስፍ ቦታ ላይ መሳቸውን እዛው እየበሉ ቀኑ ሙሉ እየዋሉ በ6 ወር በሳምንት አንድ ቀን ብቻ አስተምረን እናሰለጥነው እነሱ በተከታታይ አስተምረን ከ7 ቀን እስከ 10 ቀን በሚፈጅ ጊዜ ውስጥ የሆነ መሰረት ብናስይዛቸው ትልቅ ነገር ላይ ሆነሽ የተወሰነ ነገር ግን ታስያቸዋለሽ ለምን አንሞክርም በሚል ተነጋግረን ኢትዮጵያ ውስጥ ፈቃድም እየጠየቀን ነበር ስልጣናውን ለመስጠት ትልቅ ዝግጅት ላይ ነበር በመሃል ግን አሁን ያለው የሀገሪቱ ሁኔታ እንደምናስቸጋሪ ስለሆነ ሰው ተሰብስቦ በዛ መልኩ መቆየቱ ትንሽ ብሎ አባቶች ይቆይ ይሄ ነገር ስላሉ አቆየን እንጂ እሱን ስልጣና ለመስጠት አሁን በዚህ በቤት ያሬድ ከተጣቀዱ ቅሮች መካከል አንዱ እሱ ነው እሺ ቤተ ያሬድ ድጋሚ ማየታችን ካልቀረ እዚሁ እንግዲህ ኦሃዮ ኮሎምበስ ውስጥ በሚሰጠው አገልግሎት ከቀረጻ በፊትም ያነሱልኝ ነበር በተለይ ህፃናት ታዳጊዎች በብዙ መንገድ የሚሰሩበት እድሜ ስለሆነ እዛ ላይ ትኩረት ለማድረግ እንሞክራለን ይያሉ ነበር አሁንም ስናነሳ ባለቤቶ ሰንበት ትምህርት ቤት ላይ ልጆች ታዳጊዎች ላይ እርሶም ደግሞ የቤተ መቅደሱም የማማከሩም አገልግሎት አለና ነው ወደ ድቁን ወደ ክህነቱ የመምጣት ነገር በተለያየ አገልግሎት መሰማራት ነገር አለ ወይ እንደዛ እያስተማራችኋቸው ወዴት ነው የሚሄዱት አሁን እንግዲህ ያው በዚህ በነበረው አገልግሎት በደብራችን አንዱ ያው ዲያቆናትን ማፍራት ፕሮጀክት ነበረንና ከ15 እስከ 20 የሚደርሱ ልጆችን እንዲማሩ ለሁለት አመት ፈጅቷል እዚህ ሀገር ያደጉ ምንም ነገር ገና ማቆ ልጆች ናቸው ልጆች ነፃናት ናቸው ተሰብስበው ቁጭ ብለው መማር ጀመሩ እና አሁን ዛሬ በደም ግብረ ድቁናውን አጥምተው ጊዜ ሰጥቼ ነው ያስተማርኳቸው ይቀድሳሉ በጣም በሚገርም መልኩ የኮሌጅ ተማሪዎች ሆነዋል ትልቅ ደረጃ ደርሰዋል እና ከነቄሎስ ጋር አብረው በጣም ያገለግላሉ ቤተ መቅደሱ ሙሉ አርገውታል እሱ አንዱ እግዚአብሔርን ማመሰግንበት እንቅስቃሴ ነው እዚህ ተወልደው ናቸው አሁን ግን በጣም ጎበዝ ቀዳሾች ናቸው አሁን ለደብራችን መርጌታማ አግኝተናል ስለዚህ አሁን ደግሞ ከድቁናው ወጥተው የማህሌቱንም አገልግሎት ለማገልገል የሚመች እንዲመቻቸው በዛም ዲሳተፉ ደግሞ እሱንም ማጥናት ነክሱን እያጠኑ እየዘለቁ ነው ማጥናት ጀምሯልና በዚህ መልኩ ህፃናቱ የክህነት አገልግሎት ለሚያገልግሉ ወጣቶችን አፍርተናል ከዛ ውጪ አሁን በደብራችን በሳምንት 2 ቀን የተለያየ ፕሮጀክት አለ አሁን አርብ የፕሮጀክት ቂርቆስ ብለን የህፃናት
project አለ ከአምስት አመት እስከ 14 አመት ያሉ ልጆች ናቸው ሴቶችም ወንዶችም ነው የሚሳተፉበት እዙ ላይ ተሰጦ ይማራሉ ዲያቆናቱ የማህሌት ቀለም ሲያጠኑ ታች ከኔ ጋር አብረው ተሰጦ ይማራሉ አሁን ተሰጦ በደንብ ተምረው አጥንተው የሚገርመው ቅዳሴ ላይ የመጀመሪያ ሁለት ረድፍ የሚለቀቅላቸው ፊት ለፊት የሚቆሙ እነሱ ናቸው ጮክ ብለው ተሰጦ ሲመልሱ በህፃናት አንደበት ከላይ ዲያቆናት እዚሁ ያደጉ ዲያቆናት ይቀድሳሉ ከታች እነሱ ተሰጦ ይመልሳሉ የተለየ ውበት አለው በቃ ነገ የሚተኳትን ህፃናት የምታይበት ነውና ጧት በጧት እንድትገኙ ተብሎ አርባር ማስተንቀቂያ ነው ሰጣቸው በጧት ይገኛሉ በደንብ ነው ማያቸው አርባር ይመጣሉ ቅዳሴ ለሁለት ሰዓት ያህል ከተማሩ በኋላ ከዛ በኋላ ወደ ትምህርቱ መጽሐፍ ውስጥ ጥናት ይሄዳሉ ዲያቆን ቄርሎስ ደግሞ መጽሐፍ ቅዱስ ያስተምራቸዋል በሱም በጣም ማስተዋሻ ያያዙ በደንብ ነው የሚማሩት እንግዲህ በዚህ መልኩ ያነጽናቸው ነው በሁለቱም የቤተክርስቲያን ቋንቋን እንዲያውቁ የቅዳሴውን የጸሎቱን አቡነ ዘበሰማያት እንደዚህ ይማራሉ እንደዚሁም ደግሞ መጽሐፍ ቅዱስን እንዲያውቁ ደግሞ መጽሐፍ ቅዱስ ይማራሉ በሁለቱም ታንጸው እየወጡ ነው ህፃናቱ ማለት ነው ከዛ ውጪ እንግዲህ ትልልቆች ደግሞ አሉ አሁን ከዚህ በፊት ሰንበት ትሬት እንዲያገለግሉ እናደርጋቸውና አድሚያቸው ከፍ ሲል ልክ ሃይ ስኩል ጨርሶ ወደ ኮሌጅ ሲገቡ ይጣፋሉ ከቤተክርስቲያን አንደኛ ከስር መሰረት እንደዚህ ጊዜ ኖሮን ያን ጊዜ ስላልሰራንባቸው ይዘው ስላልወጡ ነው እና እነዚህ አሁን እየወጡ ያሉት ቅዳሴውንም ስለሚያቆይትም አይጠፉም እነዚያ ግን እየጠፉብን ተቸገርን ስለዚህ የሄዱትንስ ምን እናርጋቸው በደም መታነጽ አለባቸው በሚል እነሱን ደግሞ ፕሮግራም አዘጋጅተንላቸው ለነሱ ለብቻ ፕሮጀክት አለ ፕሮጀክት ስቴፋኖስ የጉባኤ ስቴፋኖስ ብለን ደግሞ ይዘረጋ ነው አለ የወጣቶች ጉባኤ ነው ኮሌጅ እና ሃይስኩል ተማሪዎች ጉባኤ ነው እዛ ላይ በፕሮጀክተር አለ መጥተው በፓወርፖይንት ያቀርባሉ ዝግጅት የሚቀጥለው ሳምንት ዝግጅታቹ ለምሳሌ ሶሻል ሚዲያን በተመለከተ ነው ተብሎ አሳይመንት ሰጣቸዋለሁ በግሩፕ አደረጃቸዋለሁ ስለ ሶሻል ሚዲያ ይመጣሉ ያቀርባሉ ሲጨርሱ እርስ በርስ ይወያዩበታል ለሪም ጥያቄ ካላችሁ እየጠየቁ መልስላችኋለሁ የሚቀጥለው ኮንፌሽን ነው ንስሐ ላይ ነው እናጋግረው ይባላል ስለ ኮንፌሽን ያነሳሉ የሚቀጥለው ሆሊ ኮሚኒየን ስለ ቅዱስ ቁርባን ነው እንላለን እሱንም ያነሳሉ እንዲያሉ አሁን መንፈሳዊ ህይወታቸውን እንዲያጠናክሩ ስራ እየሰራን ነውና ብዙዎቹ እንደው እየጠፉ እየራቁ ከቤተክርስቲያን የነበሩ ሁሉ ወጣትነት በጣም ከባድ ነው እዚያ ጋር ፈተና ነው አንዳንዶቹም እንደውም ቾሉ ጉዳት ራሳቸው ላይ እስኪያደርሱም ይፈተኑበት እድሜ ነው አሁን ሰብስበናቸው ብዙዎቹን ንስሐ መግባት ወደ ቤተክርስቲያን መመለስ ጀምረውናልና እሱን ስራ ለተተኪ ትውልድ ደብሩ ላይ እንሰራለን በሁለቱም አዳራሽ ሞልቶ የወጣቶቹ የህፃናቱ ሞልቶ ተርፎ ነው የሚማሩት በጣም ደስ የሚል መርሃ ግብር ነው እግዚአብሔር ይመስገን በጣም ተልቅ አገልግሎት ነው ቀሲስ በተለየ ህፃናቱን ሲያነሱ ዘዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም እንግዲህ ያስታውሳሉ ብዬ አስባለሁ በጣም ህፃናትን ስናስብ ከምናስታውሳቸው ገዳሞች ብዙ ስራ ከምሰራባቸው አንዱ ገዳም ነው እዛም ስለተማሩ ነው እንግዲህ እሱን የጠቀስኩኝ እሱን እያስታወስኩ ነበር እርስዎ እየተናገሩ እንግዲህ መቼም እግዚአብሔር እንግዲህ ወደዚህ ሲልካችሁ እሱ ነው የሚያውቀው ስራውንና አንዱ ነው እርስዎ ይሄን ያክል ከሰሩ ሌሎች ወንድሞች አባቶች በየራሳችሁ እንዲስታረጉ ምናልባትም ባለፈው እዚሁ ከመጣው በኋላ አንድ መድረክ ላይ ዓለም ከዚህ ቤተክርስቲያን ብዙ ነገር ይጠብቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርሶ ምርቃት ፕሮግራም ላይ ነው ይመስለኛል እሱ ይሆኑ ለተናገሩት ነው ሌላ አባት ናቸው እንደዛ ያያሉ ነበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ብዙ ነገር ይጠብቅ በጣም ትንታግ ይሆኑ ስለ ሃይማኖታቸው ስለ ሀገራቸው መመስከር የሚችሉ ልጆች በአሜሪካ ሀገር በተለያየ ዓለማት እየተሰሩ ነው ይያሉ ሰማ ነበርና አንዱ ስራ እንግዲህ ይሄ ነውና በጣም ደስ ብሎኛል ይሄን ስለሰማው ብዙ ምመናንም ይሄን እየሰሙ እግዚአብሔር እንደሚያመሰግኑ ተስፋ አድርጋለሁ ወደ መጽሐፍቱ ደግሞ እንግባ ሆተ ሰማይ እና ሰፊሊያ ሁለት መጽሐፍትን ጽፈው ለአንባቢያን አቀርበዋል ሆተ ሰማይ ስርዓተ ቤተክርስቲያን ላይ ነው አዎ ስርዓተ ቤተክርስቲያን ላይ ነው ሰፊሊያ ደግሞ እንግዲህ በተለይ ቤት ያሪ ቅዱስ ጳውሎስ ላይ በተለይ ቤት ያሪ ላይ ሲያስተምሯቸው የነበሩ ጉዳዮችን በመጽሐፍ መልክ ነው ለብዙሃኑ ተመልካች ምእመን እንዲደርስ ያደረጉትና እስኪ ጠቅላላ አድርጌ መለስኩት መሰለኝ ቀደም ብዬ እሺ እንግዲህ ሆተ ሰማይ ኢትዮጵያውኝ ነው የጻፍኩት ያው አዛም ሩጫ በነበረበት ጊዜ ነው ግን ቀስ ያለ መጽሐፍ ይጣራቀማል ትንሽ ይጀመርና እየሰፋ ይሄዳል በዚህ መልኩ ነው የጻፍኩት ይሄ ደግሞ ሰፊሊያ አሁን እዚህ ከመጣሁኝ ካሪኩለሙን አዘጋጅቼ እያስተምራቸው መረጃዎች በደም ከዛም ማሰባሰብ ቤስል ነበር ማስተምራቸው ሲያዩት ትምርቱን ለምን መጽሐፍ አይሆንልንም የሚል
ጥያቄ መናኑም ያቀርቡ ነበር እኔም ካለው ጥራት አንጻር ይችላል ይሆን የሚል ስጋት ነበርብኝ በኋላ ግን ተበረታትቼ ገባሁኝ ቀስ ይያልኩኝ የተወሰነ ፔጅ ጽፈና ቆመዋለሁ ደሞ ጀምረውና ቀጣጥላለሁ ሲመቸኝ ሳይመቸኝ ደሞ ተወታረጋለሁ እንዲያልኩኝ አሁን ከሁለት አመት በላይ ወደ ሁለት አመት ተኩል በላይ ፈሽቷል ተጽፎ የተለያየ ወንድሞችም አይተውት ሰሞኑን በእግዚአብሔር በጎ ፈቃድ ያው ሆኖ ነው ስታይ ማመን ያቅተሻል ምክንያቱም እዚህ ሀገር ከመጣው ጽፍ ያላቀ ምናልባትም በውጭው ዓለም ለመጀመሪያ ጊዜ ጻፍኩት መጽሐፍ ነው እግዚአብሔር ሁሉን ነገር አስደረግ ይችላል እሱ ያሰበውን ይወደዱን ያደርጋል የሚል እሱን ማመሰግንበት ስራ ነው የተሰራውና ሳፌሊያ ሰሞኑን ተመረቃለች እንኳን ደስ አለሽ በድጋሚ አሜን አሜን እንግዲህ መጽሐፍ አለ ግጥም መጽሐፍ አለ ማማከር አገልግሎት አለ የቤተ መቅደስ አገልግሎት አለ እንዴ እንድላቸው አገልግሎት እንደው የበለጠ ጊዜ ቢኖርን ግን እንደው 24 ሰዓት በላይ ቢሰጠን ግን ወደዚህ ባመዘን ነበር ምሉት የትኛው ነው ነው ለሁሉም ቢሰጥ ይሻላል አዎ ለሁሉም ቢሰጥ ይሻላል እንግዲህ ሁለቱ ተያዥ ነገሮች ናቸው ቅዱስ ጳውሎስ አባቶቻችን አርያም እናደርጋቸው ቅዱሳኑ ይስተምራሉ ይጽፋሉ ተያዥ ነገሮች ናቸውና አንደኛውን ካንደኛው ለማበላለጥ በጣም ከባድ ነው ግን ወደፊትም በህይወቴ ሰፊ ጊዜ ቢኖርኝ ህዝቡን የማንቃት ስራ የስልጣና የማስተማር ስራ ላይ በጣም ትኩረት አድርጌ ብሰራ የበለጠ ደስ ይለኛል ካለው የቤተክርስቲያን ከሌላው አገልግሎት አሻገር እዚህ ላይ በጣም ትኩረት ሰጥቼ መስራት ነው ስልጣናዎች ኢትዮጵያም እንዲሰጡ እዚህ ማገር እየሰፋ እንደሄድ በጣም መኛለሁ አሁን ልጆች ብዙ ጊዜ ላቸዋል ለወላጆቻቸው እናንተ ኢትዮጵያ ነገ ትገባላችሁ እናንተ ንሳ ምትገቡ በዘመን እንዳለ ተስፋ እያረጋችሁ ነው ደብረ ባኖስ ከብታችሁ መንኩሳችሁ ነው ተብሎ ታስባላችሁ ኢትዮጵያ ሄጄ አረፍ ብዬ ገዳውን ተሳልም ይሞታለሁ ብላችሁ ስላጨራራሳችሁ ታስባላችሁ እነዚህ ልጆች ግን እዚህ ተወለዱ አደጉ ምን ይሆኑ ባዶ ሜዳ ላይ ሳታስተምሯቸው ጥላቻቸው ከሄዳችሁ ምንም ተስፋ የላቸው ኢትዮጵያዊነትም ምን እንደሆነ የማይገባቸው ቤተክርስቲያን የማያውቁ ልጆች ነው የምትወልዱትና አስቡበት ያሳዝኑኛል እዚህ ሀገር ያሉ ልጆችና ከዛ አንጻር እነሱም ላይ ብዙ መስራት ከዛው ጭ ግን ቀድም እንዳነሳሹ የኢትዮጵያ ቤተክርስቲያን አሁን ግብጾች ጋር ስንሄድ አፍሪካ ውስጥ አፍሪካ ሚሽነሪ ብለው በየሀገሩ በቋንቋቸው ያስተማሩ አፍሪካን ለውጠው የግብጽ ቤተክርስቲያን አባል አድርገዋል እዚህ ሀገር አሁን ያለውበት ከተማ ነጭ ነው አሜሪካዊ ነው ቀይረውት አስተምረውት ካህን አርገውት ቢያም ቤተክርስቲያን ይመራው እሱ ነው የኛ ቤተክርስቲያን ግን ወደ ውጪ ወጣ ህዝቡ ላይ አሁን አሜሪካ ውስጥ በዚህ ዙሪያ ለመስራት ብዙ አቡነ ኢሳቅ እየሰሩት ጀማይካዎቹን ብዙ አሳምነዋል አለ ግን በጣም ብዙ ስራ አልተሰራም እሱን ለመስራት የኛ አቅም ውስን ሊሆን ይችላል ምክንያቱም ባህሉን ቋንቋውን ከነሱ ጋር ተግባብቶ በጣም አውቆ ተረቶ ለማስተማር ሊከብደን ይችላል እንሞክራለን እንጂ ልጆቻችን ግን ይሄን ስራ በትክክል ይሰሩታል አሁን ዛሬ ላይ ከሰራነሱ ላይ ነገ በቁጭት በደንብ ደግሞ አላፊነት እንዲሰማቸው አርገን አስተምረን ከሸኘናቸው በቁጭት ወጥተው ብዙ ስራ ይሰራሉ ብዬ ተስፋ አረጋለሁና ይሄ ማስተማሩ ላይ ስልጣናው ላይ ብዙ በሰራ የበለጠ መኛለሁ እንግዲህ እነዚህ ነገሮች በትምህርት እየተደገፉ መጣዋል እንግዲህ ሲጀምሩ መሃል ላይ ታሪኮትን ስናነሳ ዩኒቲ ዩኒቨርሲቲ ኮሌጅ ብለው ነው ያለፉት ወደ ኋላ ላምጣው ብዬ ነው ዘለልኩትና አሁን ደግሞ እንግዲህ የዶክትሬት ዲግሪዎችን እየተማሩ እየጨረሱ እንደሆነ ሰምቻለሁ ምን ላይ እንደሆነ በዛው የሚያንሱልኝና የትምህርት ሂደቱን ያስታውሱኝ እንግዲህ ትምህርት እዚህ ሀገር ከመጣው ካገልግሎት ጋር በጎን ያው እዚህ ሀገር አንዱ ያለው እድል እሱ ስለሆነ ሰፊ ድል ስላለ በጎን መማር አላቋረጥኩ ኮሚኒቲ ኮሌጅ የሚባል አለ እዛ ውስጥ ከፍተሽ ከመማር ጀምሮ እሱን ጨርሼ ሳይንሱም ላይ ተምሬ ህክምና ራዲዮግራፊ ይባላል የዚህ ኤክስሬ ቴክኖሎጂስት ለመሆን ኤምአርአይ ሲቲስካን የሚባል ላይ ለመስራት በሱ ጨርሻለሁ የሆነ ጊዜ እንግዲህ ወደዛ ስራ ለመሰማራት ካለው አገልግሎት አንጻር በጣም ስላላስቻለኝ የተወሰነ ጊዜ ቆይቻለሁ እንጂ በሱ የጨረስኩበት ሁኔታ ነበር ከዛው ጪ ግን እሱን ከጨረስኩ በኋላ ደግሞ ቲዮሎጂውን ማስቀጠል አለብኝ በሚል ላለፉት 10 አመታት አካባቢ ኦንላይን ኮርሶች 3 ነው የቆየሁት ኢትዮጵያም የነበረኝ ክሬዲት አለ ከዚህ ደግሞ አንድ ሁለት አመት ጨምሬ መጀመሪያ በክርስቲያን ካውንስሊንግ ባችለሬን ከነሱ ወሰድኩኝ ከዛ ደግሞ ማስተርሲን እንደዛው ተማርኩኝ አሁን ዶክትሬቱን ኦልሞስት ያለቀ ነው አልቋል እና በዚህ በክርስቲያን ካውንስሊንግ የመረጥኩበት ምክንያት ያው በጣም ለክራን ስለሚያስፈልግ ነው ማማከር እነሱ ዘዴውን ነው የሚነግሩሽ አንቺ አላፊነት ስለሆነ
ከጌታችን የተቀበልነው ኃላፊነት ስለሆነ በደንብ ኃላፊነት ሰርዋለሽ ግን ዘዴውን ደሞ የሰውን ጣባይ ሰው እንዴት ማነጋገር እንዳለብሽ እንዴት መስማት እንዳለብሽ ካውንስሊንግ ላይ ሲስተሙ ይነግሩሻልና እሱን ሳጠናበት ቆየውበት ጊዜ ነው እንግዲህ እዚህ ሀገር ከመጣው በቴዎሎጂውና በሳይንሱ እነዚህ ትምህርቶች ነው የተማርኩት እንግዲህ በቀጣይ ስንገናኝ መላከ ሰላም ቀሲስ ዶክተር ያሬድ ገብረመድን ብለን እንገናኛለን ብዬ ተስፋ አረጋለሁ ወደ ትዳር ህይወት ለመድሰውት ቅድም ትንሽ አንስተናን በርግጥ ግን እነዚህ ሁሉ አገልግሎቶች ጀርባ ጠንካራ ጠንካራ ቤተሰብ አለ የሚረዳውት ልጅ አለ የምትረዳውት ብቻም ሳይሆን የምትረዳውት ባለቤት አለችው አንቱ ልበል አሉ ወይዘሮ ሳለ ስማቸው ሳለው እሺ ወይዘሮ ሳለው ባሉበት እንግዲህ ምስጋናችን ይድረሳቸው አሁን ካለንበት ዋሽንግተን ዲሲ ትንሽ ራቅ ስለምትሉ ቤተሰቡን አላገኘንም ሰብሰብ ባድርገን ለሱ ይቅርታን ጠይቃለን ግን ደግሞ ዋናው ብዙ አገልግሎቶች ላይ ያሉ እርሶ ስለሆኑ የእሳቸው ድጋፍ እንዳለው ነው ማለት ነው በእርሶ ይገለጣል ብለን ነው እንግዲህ ይህን አጋጣሚ ለመጠቀም እንግዲህ ያደረግነውትና ስለ ቤተሰብ ስለ ትዳር ህይወት ያው እንግዲህ ያው እዚህ ሀገር ለካህን ቤተሰቡ በጣም ዋና ረዳቱ ነው ምክንያቱም በቤተክርስቲያን አገልግሎት ውጥረት ውስጥ ቆይተሽ በብዙ አገልግሎት ውስጥ ቆይተሽ ገብተሽ የምታርፊው ቤተሰብ ላይ ነው ያለሽን ማንኛውንም ጉዳይ ጭንቀትሽን ምንም ተካፊው ለቤተሰብ ነው እና ቤተሰብ በቃ ትልቁን ሚና የሚጫወተው እዚህ ቤተሰብ ነው ከ አገልግሎት በኋላ ባለው ጊዜ ስለዚህ ባለቤቴ እኔ የተሸከምኩትን ሸክም በሙሉ ተሸክማ አብራኝ የመጣች ናት ላለፉት 16 አመታት ስደሰትም እየተደሰተች በማዝንበት ኩባይም ጉዳይም ከኔ እኩል እያዘነች አብራ መስቀሉን ተሸክማ እዚህ ድረስ የመጣች ናት አንዳንድ ጊዜ ተስፋ የሚያስቆርጥ ነገር ሲኖር እንኳን ተስፋ እንዳልቆርጥ ይሄን ቀን ያልፋል እንበርታ ያለች በጣም የምታበረታኝ ናት እሷም አገልግሎቱን ከኔ ባልተናነሰ ከዛም በላይ ተወደዋለች መዘመሩን ማገልገሉን ቤተክርስቲያን ውስጥ ያለውን በጣም ነው የምትወደውና ያ ደግሞ የበለጠኔንም ያበረታኛል በብዙ ፈተናዎች እንዳልፍ ይረዳኛል አሁን በቄርሎስም አገልግሎት ውስጥ መዝሙር በማስጠናት ባለው ጊዜ እሷም የድርሻዋን ተወጣለች ማለት ነው አማርኛ እንዲያነብ አማርኛ በተወሰነ ደረጃ እንዲነጋገር እንዲህ አይነት ነገሮችን ከትምርቱ ከሌላው ትምርት ማሻገር በጣም ትረዳዋለች እሷ ማለት ነው ድርሻ ድርሻ አለ አሁን ከዚህ ከአማርኛ ከቋንቋ አንጻር ከመዝሙር አንጻር አብረው እየዘመሩ እንደሷ ተከትሎ ይዘምራል በዛ በኩል ትልቅ ቅዳሴ ትረዳዋለች እኔ ደግሞ ከክነታዊ አገልግሎት አንጻር በዚህ ጋር ቅዳሴውን መጽሐፍ ቅዱስ ላይ ያለውን ምስጢር በመነጋገር ከኔ ጋር አብረው ያሳልፋልና እንግዲህ ቤቱን ሙሉ መታደርግልን ባለው አገልግሎት ሁሉ በጣም መደግፈኛት ሳሉ አሁን በትምርት ምክንያት ነው ልትገኛል ቻለችው እና ይሄ ቤተሰባ ህይወት ያው ሮጠሽ ምትሰበሰቡ እዚህ ቤተሰብ ስለሆነ ለአገልግሎቱ በጣም ወሳኝ ነው በጣም ወሳኝ ነው የመጨረሻ ጥያቄ ላንሳ ካሴስ ግዚኦት መስጃለሁ ሌላ አገልግሎትም አለ ወደኛም ሲመጥ ደግሞ ከሌላ አገልግሎት ነው የመጡትና ከዚህ በላይ ላለማያዝ ያህል ነው በርካታ ጥያቄዎች ብናነሳ ደስ ይለኝ ነበር በተለይ ከመከከራ አገልግሎቱ ጋር ተያይዞ የሚሰማቸው የሚያዩዋቸው ብዙ ጉዳዮች አሉ ሊያሰሩ የሚችሉ በያስባለሁ እንግዲህ ጊዜ ካገኘን በተለይ ደግሞ ኢትዮጵያ ከመጡ በእኛ ስቲዶ ይሄኛው ምን ስቱዲዮ ነው በኢትዮጵያ ዋናው ስቱዲዮ ይሄን ዶክተር በፈቃደ ነው የኛ አይደለም እንደናይለ እንግዲህ ኢትዮጵያ ባለው ስቱዲዮ ደግሞ እግዚአብሔር ፈቃድ ሆኖ ወደ ሀገሮት መጣው ሰፋ ያለ ጊዜ እንደሚኖረን ተስፋ አደርጋለሁ እዚህ እንግዲህ ጊዜ ወርቅ ነው የሚባልበት ትልቁ ከተማ ይመስለኛል የተገናኘነው ለዛም ጭምር ነው እንደየተሳቀፍ ቀንስ ማረጋው ጥያቄ መጨረሻው ማረጋው ግን አሁን ያለችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በብዙ መከራ ውስጥ በብዙ ችግር ውስጥ ነው ያለፈች ያለችው ብዙ ጉዳዮችን እዚህ ውጭ ካለው አገልግሎት ጋር ነው ያያያዝን ስናነሳ የነበረው እዛ ደግሞ የምትሰሙት ብዙ የሚደርሳችሁ ነገር ያለ ይመስለኛልና እንደው አሁን ያለችው ቤተክርስቲያን ያለችበትን ሁኔታ እንዴት ይገልጡታል እንዴት ይረዱታል በዚህ ስሜቱን እንዲገልጹ ስለፈለኩ ቤተክርስቲያን አሁን በጣም ከባድ ፈተና ላይ እንዳለች ነው ምናየው ሁላችንም እንግዲህ እግዚአብሔር በራሱ የሚሰራቸው ስራዎች አሉ እኛም ድርሻችን መወጣት አለብን እና እንጂ ብዙ የተወሳሰቡ ችግሮች አሉበት ዘመን ላይ ነው ያለነው
ከጠቅላይ ቤተ ክህነት ጀምሮ በየአጥቢያ ቤተ ክርስቲያናቱ በጣም ብዙ ፈተናዎች አሉ። ቅዱስ ጳውሎስ በዚህ በኩል ፍርሃት፣ በወንድሞች ፍርሃት፣ በአሕዛብ ፍርሃት፣ በወንዝ ፍርሃት እያለ የጠቀሳቸው ፍርሃቶች በሙሉ ተሰብስበው አሁን በቤተ ክርስቲያን ዙሪያ ነው ያሉት እና ብዙ ጠላት አላት። ጥፋቷ የሚመኙላት ውድቀቷ የሚመኙላት ብዙዎች ናቸው ያሉት። መናፍቃኑ በውጪ በየአዳራሹ እንደዚህ ሲሆኑ የምናየው በውስጥ ያሰረጓቸው ሚስጥር የሚያቀብሏቸው ቤተክርስቲያን አሳልፈው የሚሰጧቸው የተሐድሶ እንቅስቃሴ አራማጆች ስላሉ ነው። በውስጠኛን ካባ ደርበው ግን ቤተክርስቲያኒቱ ወድቃ ጠፍታ ማየት የሚመኙ በግራኝ አመድ መንፈስ፣ በዮዲት ጉዲት መንፈስ የሚራመዱ በጣም በሚያሳዝን መልኩ እኛ የክርስቶስ ነን ጌታን ነው የምንሰብከው የሚል ስም ለጥፈው ግን ደግሞ በጣም ጥፋት የሚመኙ እቺን ጥንታዊ ቤተክርስቲያን ለማጥፋት የተነሱ መናፍቃንን የምናይበት ዘመን ነው። አንደኛውን አሕዛብ ይሻላሉ ከነዚህ እና መናፍቃኑ እንግዲህ አስተዋይነን የሚሉ አንዳንዶች ተው ሲሏቸው እዛው እየሰማን ነው። ተከባብሮ መኖር ይሻላቸው ነበር። የራሳቸውን አዳራሽ ይዘው አርፈው ይቀመጡ፣ ቤተክርስቲያን ባይነኳት ይሻላቸው ነበር። መንካታቸው በራሱ ከእግዚአብሔርም የሚያገኙት ብዙ ነገር አለና ትልቅ ትልቅ መከባበርን የሚያቃልል የሚያዋርድ ህዝቡን ወደ ቁጣ የሚመራ ስራ ሲሰሩ እናያቸዋለን መናፍቃን። እና ተሐድሶችን በቤት ውስጥ ሆኖ ያቀብሏቸዋል። እሱ አንዱ በጣም የሚያሳዝነን ነው። ወደፊትም ገና ብዙ እናያለን። በጣም ከዚህ ከተሐድሶ እንቅስቃሴ ጋር በተመለከተ ብዙ ጥፋቶች ለማጥፋት ሲሞክሩ እናያለን። አንዱ እሱ ነው። ሌላው እንግዲህ አክራሪ ፖለቲከኞች፣ አክራሪ ዘረኞች የሚሰሩት ስራ ነው። እኛ አሁን ኢትዮጵያ ቤተክርስቲያን ዓለም አቀፍ ናት። እንደውም ነጮቹን ጥቁሮቹን ሁሉ አሳምና ቢያውቋት ቢረዷት እዚህ ሀገር አሜሪካኖቹ በሙሉ ሊቀበሏት የሚገባ ቤተክርስቲያን ናት። አውሮፓ ህዝቡ እንደ ሚሽነሪ እሷ ወደ ውጭ ያስፈልጋታል። ወደ እሷ አለ ሚሽነሪ ያስፈልገው እና ዓለም ሊያውቃት የሚገባ ወደ ገነት ይዛ የምትገባ አባቶቻችን በብዙ ተጋድሎ ያስረከቡን ጌታችን በደሙ የመሰረታት ደቀ መዛሙርቱ ሐዋርያት ዞረው ያገለገሉላት ይችን ቤተክርስቲያን የሆነ ቋንቋ ውስጥ ውስጥ ለመደባለቅና በሆነ ሳጥን ውስጥ ለማሸግ የሚሯሯጡ ፖለቲከኞችና አክራሪ ዘረኞችን ስናይ በተለይ አሁን የኢትዮጵያዊ ፖለቲካ በጣም ተወሳስቦ እርስ በርስ ካለው በዘር መነካካት ባሻገር ቤተክርስቲያኒቱ ላይ ጥሃት የሚጠቁምበትና ቤተክርስቲያኒቱ ለመጉዳት የተነሱ አክራሪዎች የምናይበት ዘመን ስለሆነ እግዚአብሔር መፍትሄ ይስጠው ነው የምንለው እንጂ ቤተክርስቲያን በከባድ ፈተና ላይ ናት። ያንን ፈተና ደግሞ ሁሉም ሰው ተረድቷል አልተረዳ ነው። አንዳንዶቻችን ምን እንዳሰቡ ወዴት እየወሰዱን እንደሆነ ማጆሪቲው ህዝብ ኢትዮጵያ ህዝብ ኦርቶዶክስ ነው ስንል ነበር፣ ግን ነገ ወደ ማይኖሪቲ እንድንሸጋገር ስራ እየተሰራ ነው። በጣም በበሰለ በሚመስል አካሄድ እነሱ በተንኮል በጣም የተካኑ ስለሆኑ እየሄዱበት ያለ አሰራር አለና ኦርቶዶክሳውያንን መቀነስ ተይዟል። በዚህም በዛም በተለያየ አቅጣጫና እኔ አዝናለሁ። ትናንት በነበረው ጦርነት የትግራይ አካባቢ ህዝብ ብዙ ህዝብ አልቆብናል። እሱ በራሱ ጦርነት ውስጥ የነበረውን ችግር በኦርቶዶክሳውያን ደግሞ ካየነው ብዙ ኦርቶዶክሳውያን አልቀዋል፣ ከነማተባቸው ብዙ ዲያቆናት አልቀዋል፣ ብዙ ቀሳውስት አልቀዋል። ዛሬም ደግሞ ጦርነቶች አሉ። ዛሬም ሜዳው ኦርቶዶክሳውያን ሜዳ ላይ ነው ጨዋታው። ስለዚህ ዛሬም ብዙ ኦርቶዶክሳውያን ወንድሞች በየበረሃው ላይ እየወደቁ ነው። ስለዚህ ይቺ ቤተክርስቲያን ልጆች መሞት የሚያቆሙት መቼ ነው? በተለያየ መንገድ እየሞቱ ነው። በግልጽም በጋህድም ተዘቅዝቀው እየተሰቀሉ ነው። በየሰበካ ጉባኤ አባላት እየተጎተቱ በየሜዳው ላይ እየተገደሉ ነው። ታቦታቱ እየወጡ መሳለቂያ እያደረጓቸው ነው። በጦርነት ደግሞ ምክንያት ብዙ ሰው እያለቀብን ነው። ወዴት ነው እየሄድን ያለ ነው? ይሄ እኮ ግብፅ ውስጥ ቢሆን የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን መናን በቁጥር ጥቂት ስለሆኑ ይጨርሷቸው ነበር። እኛ እኮ በጣም ብዙ መሆናችን ነው እንደውም ይህን ያህልም። እንዲህም ሆኖ ግን ይሄ ውጤቱ ነገ ከነገ ወዲያ በጣም ከባድ ውጤት ሊያመጣ ስለሚችል አብዝተን መጸለይ ያለብን ኦርቶዶክሳውያን ጥቃት የተሰነዘረብን ያለበት ዘመን እና በብዙ ሁኔታ እችን ቤተክርስቲያን ዝቅ ለማድረግ እና ዝቅ ብላ ተዋርዳ እንድትታይ ለማድረግ ጥረት እየጣሩ እየሰሩ ያሉበት ሁኔታ ላይ ነው የምናየው። እኔ ዘረኝነት በሽታ ነው፣ ካንሰር ነው። ከትግራይም ይምጣ አንድ ሰው፣ ከአማራም ይምጣ፣ ከኦሮሚያም ይምጣ፣ ከጉራጌም ይምጣ፣ ቅድሚያ ሊሰጥ የሚችለው የሚገባው ለቤተክርስቲያኒቱ ነው። ቤተክርስቲያኒቱን የሚያጠቃ ከሆነ ይሄ በቋንቋ ከኔ ጋር የሚስማማ ሰው ነው ይስተባት ብሎ የሚተው ከሆነ ቋንቋው ወይም ጎሳው ከሃይማኖት በላይ ሆነበታል ማለት ነው። ስለዚህ በማንኛውም ቋንቋ ውስጥ እንሁን፣ ለቤተክርስቲያን ግን ቅድሚያ ልንሰጥ፣ ኦርቶዶክሳ ልንዋደድ፣ ከቋንቋና ከዚህ ከጎሳ በላይ ለሆነችው ቤተክርስቲያን ቅድሚያ ልንሰጥና ልንተዛዘን ይገባል።
እና ጦርነቶች እንዳንተዛዘን አድርጋሉን እስኪ ከዚህ በኋላ እንኳን መተዛዘን እንጀምር ብለን ልንተዛዘን ይገባል ተናንትና የቆሰሉ ወንድሞች እህቶች በጣም ያሳዝናሉ ዛሬም እየቆሰሉ ያሉ አሉ ነገ ደግሞ በየትኛው አካባቢ ላይ ኦርቶዶክስ እንደሚጠቋናቅም እና ይሄ በጣም ያሳዝነኛል ከባድ የፈተና ሰዓት ላይ ነው የሚያስለቅስ የሚያስነባ መፍቴ ምንድነው ብለን እንድንጨነቅ የሚያደርግ ነው እግዚአብሔር ግን የራሱ መፍቴ አለው ይዞ ይመጣል ይሄ ተስፋ አደርጋለሁ እግዚአብሔር ስለኝ መላከ ሰላም ቀሲስ ያሬድ ገብረ መድን ስለነበረን ቆይታ በጣም አድርጌ አመሰግናለሁ ተመልካቾቻችን አብራችሁን ስለነበራችሁ በብዙ እንዳተረፋችሁ ብዙ ጉዳዮችን እንደሰማችሁ እንዳዳመጣችሁ ወደ ልቦናችሁ እንደወሰዳችሁ ተስፋ አደርጋለሁ እንግዲህ የሰማነውን በህይወት መንገልጥበት ያድርግልንኛም በሳምንት ደግሞ ብትካም መንገሻ በሌላ እንግዳ ወደ እናንተ ትመለሳለች ለዛሬው እንግዲህ ቆይታችን እንደሰማችሁ በሁለት ክፍል መላከ ሰላም ቀሲስ ያሬድ ገብረ መድን የኦሃዮ ኮሎምበስ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን መስራች አስተዳዳሪ የተለያዩ መዝሙራት ግጥም ደራሲ የመጽሐፍት ጸሐፊ እንዲሁም ደግሞ በማህበራዊና መንፈሳዊ ጉዳዮች ላይ አማካሪ ናቸው ሌሎችንም እናነሳላችሁ ጉዳዮች አሉ በቆይታችን እነዚህን ሁሉ ስለሰማችሁ በዬ ነው ይሄን ሁሉ እንጠቅላል ጠቅላል ያደረኩት ድጋሚ ለማስተዋወስ መሞከረው አብራችሁን ስለነበራችሁ በድጋሚ አመሰግናለሁ መልካም ጊዜ